ብዙ ፎሎወርስ ያላቸው ሰዎች ስለ ውጤቱ አይደለም የሚጨነቁት ስለ ፎሎወር ነው የሚጨነቁት ሲሾም ያልበላ ሊያልበላ ሲሻር ይቆጫዋል የሚል መሪ ሌሎችን ማረጋጋት ሌሎችን መምራት አይችል ከተራ ወታደሮች ይልቅ በጣም ብዙ የሚሞቱት ጀነራሎቹ ና ሌላውን አስበልተው እነሱ የሚኖሩ አይደሉም መሪዎች አሁን እናንተ ዛሬ ዚቁጭ ብለን እናውራለን አይዶ ኢትዮጵያ እውነት ለመናገር ጥሩ ሀገር ነች ከወገ ህዝብ ምን ከምን የሚያጋጩው ብዙ ሚዲያዎች አሉ ከነ ችግሮቻቸው እነዚህ ሰዎች የኛ መሪ እንደሆ አምነን መቀበል ያለብን ይመስላል ለገንዘብ ብሎ ሰው ይገላል ለገንዘብ ብሎ ሀገር ይክዳል ሀገር አሳልፎ ሀገር ሚስጥር አሳልፎ ይሰጣል ምን አይነት መሪ ነው የሚያስፈልግ ትንሽ ፒናት ተሰጥቶን ትልቅ ነገር ለመውሰድ ነው እነሱ አላማቸው የዘራ ነው ስንዴ አልነበረም ወይ እና በዚህ ስንዴ መካከል እንክርዳዱ ከየት መጣ የሚለያይ መንግሥት ይጠፋል እንጂ አብሮ መቆም አይችል የማገልገል ልብ ያለው አድማጭ ተመልካቾቻችን ይህ ኤክሌሽያ ሚዲያ ነው በኤክሌሽያ ሚዲያ ስር በየሳምንቱ የሚተላለፈው የይታ ፕሮግራም ዛሬ ወደ እናንተ ይቀርባል ዛሬ ለዚህ መርሃ ግብር እንግዳ ጋብዣለሁ እንግዳዬ ፓስተር ዶክተር ገዝሃኝ በቀለ ናቸው ፓስተር ዶክተር ገዛ የበቀለ ጥሪያችን አክብረው ስለመጡ በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ እኔም በጣም አመሰግናለሁ ስለተጋበዝኩኝ ስለጋበዛችሁኝ በጣም ነው ማመሰግነው መልካም ዶክተር ከዛሬ እኔናንተ የምናሳልፈው ውይይት ዋና ትኩረቱን የሚያደርገው በቀውስ ጊዜ መሪዎች ምን አይነት የአመራር ስልት ይጠቀሙ እንዴትስ ይምሩ እና ከዚህ ጋር የተያዙ ሀሳቦችን ነው የምንነጋገረው እና እስኪ ወደ ዋናው ነገር ከመግባታችን በፊት ለእይታ ተመልካቾች እኔ ስምህንና ማዕረግህን እንዲሁም ደግሞ ጥሪህን እና አገልግሎት ክን ያለው ግን ከዚህ ትንሽ አለፍ ብለ ዶክተር ገዛ በቀለ ማን ነው ለሚሉ ሰዎች እስኪ ትንሽ ነገር በላቸውና ወደ ውይይታችን እንገባለን እንግዲህ ያው አንተም ጠቅሰኸዋል ያው ብዙ በባክግራውንድ ያው መንፈሳዊ ባክግራውንድ ነው ያለው በመንፈሳዊ ክልል ውስጥ ብዙ አገለግላለሁ በተጨማሪ ደግሞ ሊደርሺፕ ላይም እሰራለሁኝ እንዲሁ ወጣቶችን ሞቲቬት ማድረግ በተለይ በግል ስብዕና ግንባታ ዙሪያ ብዙ ስራዎችን እሰራለሁኝ በአጠቃላይ እኔ እንደ ራእይ የሚይዘው በትውልዱ አይምሮ ውስጥ ጥሩ ቫሊዩ ማስቀመጥ የማቀውን ጥሩ ነው ብዬ የማስበውን ቫሊዩ በትውልዱ አይምሮ ውስጥ ማስቀመጥ ያ ፓሽኔ ነው ምንም ይሁን ምን ይጠቅማል ብዬ የማስበውን ለትውልዱ ይጠቅማል ለሀገር ይጠቅማል ለቤተሰብ ይጠቅማል የምላቸውን ያገኘኋቸውን እግዚአብሔርም የሰጠኝን እውቀት ካነበብኩትም ያንን ቫሊው በትውልዱ አይምሮ ውስጥ ማስቀመጥ ነው እንደ ቪዥን እኔ በትውልዱ መሀል እንደ ቫሊው ድሮወር እግዚአብሔር ያስነሳኝ ሰው ነኝ ብዬ ነው ማምነው እንግዲህ በቀጥታ ከአንተ ጥሪ ሙያና ፓሽን ጋር የተያዘ ቆይታ ነው የሚኖረን በዛ ክልል ነው የምናወራው ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁኝ የምናነሳው ርስ ጠንከር ያለ ነው ከቀውስ አመራር አንጻር ስለሆነ የምንነጋገረው ወደ ቀውስ አመራር ምንነትና ማንነት ከመግባታችን በፊት እስኪ መሪነት ምንድን ነው መሪዎችስ እነማን ናቸው የሚለውን እስኪ መሪነትን ስናነሳ ደኛ ስለ መሪነት የተሰጡ ትርጉሞች የተዛባ ትርጉሞች አሉ አንዳንዶቹ መሪነትን የሚያውት ከአንድ አንግል እና አጣጫ ብቻ ነው ግን መሪነት ብዙ ዘርፍ አለው እንግዲህ መሪነትን እኔ ከተጽዕኖ ፈጣሪነት አኳያ ነው ማየው መሪ ማለት አንድ መሪ ተጽዕኖ ፈጣሪ ነው ኢንፍሉንስ ማለት ነው በአንድ ቃል ሲተረጎም ይህንን በተለይ የሊደርሺፕ ጉሩ ነው የተባለ ጆን ማክስዌል የሚባል በተለይ በአለም አቀፍ ደረጃ በጣም የሚታወቅ መሪ እና አስተማሪ የሊደርሽፕ አስተማሪ መሪነትን በአንድ ቃል ተጽዕኖ ብሎ ይገልጠዋል እንግዲህ ይሄ ተጽዕኖ የሚለውን ነገር ግን ጠለቅ ብለን የግድ ማብራራት ማፍታታት አለብን ይኖርብናል ምን ማለት ነው ተጽዕኖ ፈጣሪነት ሲባል አንድ መሪ የማስበው እኔ እንደ መሪ የምቆጥረው አንድ መሪ ተጽዕኖ ፈጣሪ ነው ተጽዕኖ ደግሞ ገንቢና አወንታዊ ተጽዕኖ መሆን አለበት አስባለሁ ምክንያቱም ነቲቭም ተጽዕኖ ስላለ ነጌቲቭም ተጽዕኖ ስላለ ማለት ነው መሪ ነው ብለን እንግዲህ ስናስብ ከዚህ አውድ አንጻር ነው ብዙ ጊዜ መሪነት የምተደረገው ምክንያቱም አፍራሽ እና ኔጌቲቭ የሆነ ተጽዕኖ አሳርፈው ያለፉ መሪዎች አሉ እነሱ ለትውልዳቸው ጥለው የሄዱት አሻራ ወይ ሌገሲ ጉሌ ሲታሰቡ የሚታሰቡት በሆነ አንድ ጥቁር ጠባሳ ይታሰባሉ የሆነ ነገር ይታሰባሉ ግን ትክክለኛ መሪ ተጽዕኖ ገንቢና አወንታዊ ነው ስለዚህ አወንታዊና ገንቢ ተጽዕኖ የሚፈጥሩ ናቸው መሪዎች ብዬ ነው የማስበው ሌላ ማን ነው መሪ ለሚለው ብዙ ጊዜ ሁልጊዜ መሪነትን ከፖዚሽን አንጻር ብቻ ነው የምናየው በተለይኛም ሀገር ብዙ ጊዜ ተጠያቂ ምንም ለማድረግ ፖዚሽኑን የያዙ ሰዎችን ነው እንትን የምንለው ጥሩ ነው ፖዚሽኑን የያዙ ሰዎችን ተጠያቂ ማድረግ ጥሩ ነው ልክ ነው እነሱም ተጠያቂ ናቸው እኔ አንድ ቦታ ላይ ፖዚሽን ተሰጥቶኝ በምመራበት ስፍራ ላይ ተጠያቂ ነኝ ነገር ግን መሪነትን ከዛም ደግሞ በሰፋ ሁኔታ ብናየው ማንም ሰው በተቀመጠበት ስፍራ ቦታ መሪ እንደሆነ ማሰብ አለበት ብዬ ነው ምለው እያንዳንዱ ግለሰብ እናት በቤቷ ውስጥ የልጇ መሪ ነች አባት በቤት ውስጥ የቤተሰቡ መሪ ነው አስተማሪ በትምህርት ቤት ውስጥ የሚያስተምራቸው ተማሪዎች መሪ ነው የጽዳት ሰራተኛ የሚሰሩ ሰዎች በዛ ፖዚሽን ላይ መሪ ናቸው የጥበቃ ስራ የሚሰሩ የሴኩሪቲ ስራ የሚሰሩ መሪ ናቸው የነሱ ትንሽ ነገር ማጉደል የሚፈጥረው ትልቅ ክፍተት አለ ስለዚህ እያንዳንዱ ሰው በተቀመጠበት ስፍራ መሪ ነው ሮሉን በትክክል መጫወት አለበት ሮሉን ካልተጫወተ የሚፈጠር ክፍተት አለ ሰፊ ክፍተት አለ የራሱ ሚና መጫወት የራሱ ሚና መጫወት አለበት ሁሌ ራሱን እንደ መሪ መቁጠር አለበት ነው እኔ አሁን እንዲያውም እንደ ኢኒሽሽን ብዙ ሰዎች የምናገረው እኔ መሪ ነኝ ብሎ እንዲያስብ ነው የምነግረው የሚፈጠረው ነገር ተጠያቂ እኔ ነኝ ምክንያቱም እኔ ሀላፊነቴን በትክክል ተወጥቸዋለሁ ባለሁበት ፖዚሽን ስፍራ ላይ ሀላፊነቴን በትክክል እየተወጣው ነው ወይ አሁን እኛ እዚህ ቁጭ ብለን እያወራን ነው እዚህ ሚዲያ ውስጥ በዚህ ቁጭ ብለው የማይታዩ ግን ከኛ ጀርባ ሆነው ትላልቅ ስራ የሚሰሩ ሰዎች አሉ መሪ ናቸው የቴክኒክ ክፍሎች እነ መሪዎች ናቸው እነሱ በዛ በተቀመጡበት ፖዚሽን ላይ በትክክል ስራውን ባይሰሩ የኔና ያንተ ድምፅ አየር ላይ ውሎ ብዙ ሰዎች እንዲያደምጡት አይችሉም ስለዚህ እያንዳንዱ ሰው ማንም አንደርማይን የሚደረግ የለም አንድ ትንሽ ነው የምንለው ሰው ታስኩን ካጎደለ የመሪነት ሮሉ ጎሏል ስለዚህ ክፍተት ይፈ ጠራል ብዬ ነው ማስበው ስለዚህ እያንዳንዱ ሰው መሪ ነው መሪነት ተጽዕኖ ፈጣሪነት ነው የመሪዎች ተጽዕኖ ደግሞ ገንቢና አወንታዊ መሆን አለበት ብዬ ነው ማስበው እንግዲህ አንድ መሪ እንደ መሪ የሚቆጠረው መሪ አንድን ሰው ከሆነ ፖዚሽን ከአንድ ካለ ቦታ ወደ ላቀ ወደ ነገር ሰዎችን አስከትሎ የሚመራ ነው መሪው እንግዲህ ማለት ወደ ግብ ወደ ጎል ማድረስ ወደ ጎል ማለት ነው ወደ ተሻለ ነገር አሁን ዛሬ ያለንበት ሌቭል አለ ሁላችን አስፓየር የምናደርገው የምንናፍቀው መድረሻ ብለን ያስቀምጥ ነው ትልቅ ግብ አለ ማንም ሰው ትልቅ ግብ አለ ብዙ ጊዜ እንደ ቤተሰብ ግብ አለ እንደ ሀገር ግብ አለ መሪዎች ሁልጊዜ ቪዥን ያፈልቁና ታላቅ ቪዥን ያፈልቁና የከፍታ ራእይ ያፈልቁና የስኬት ራእይ የብልጽግና የከፍታ ራእይ ያፈልቁና ያንን ራእይ በሰው ልብ ውስጥ አስቀምጠው የሚደረገውን ነገር ለሰውና ለትውልዱ እየነገሩ ወደዛ የሚመሩ ናቸው ማለት ነው መሪነትን በአጠቃላይ እኔ በዚህ አውድ በዚህ መልክ ነው ማየው አሁን መሪነት ተጽዕኖ ፈጣሪነት ነው አለን በሌላው አንግል ደግሞ እያንዳንዱ ግለሰብ የራሱን ሚና መጫወት አለበት እያንዳንዱ ግለሰብ መሪ ነው አለን ይህ በጣም የሚያስማማ ሀሳብ ነው ዛሬ ትንሽ የተለየ ትኩረት የምናደርገው በፖዚሽናል መሪዎች ላይ ነው ሀላፊነትን በያዙ ከተጠያቂነት ጋር በቀጥታ ማህበረሰብ ሀገር እና ህዝብ በሚጠይቃቸው መሪዎች ሌብል ነው ልናወራ የፈለግኩት ከዚህም ተነስተን ነው በቀውስ ጊዜ አመራር ምን መምሰል አለበት ብለን እንድናወራ የፈለግኩት እንደሚታወቀው ዶክተር ገዛኝ ሀገራችን በቀውስ ውስጥ ነው ያለችው እንግዲህ የመጀመሪያ የሚባለው በችግር ወቅት የሆነውን ነገር አምኖ መቀበል ነው አንዱ ለመፍትሄ ለመስራት ስለዚህ በዚህ ሀሳብ ደረጃ የምናየው የምንሰማው ያለንበት ሁኔታ እሱን ያሳያል ከዚህ ተነስተን በቀውስ ጊዜ መሪዎች እንዴት መምራት አለባቸው የሚለውን ሀሳብ ለማየት በመጀመሪያ ግን ቀውስ በራሱ እስኪ ምንድን ነው የሚለውን በጭሩ አጠቃላይ የዲክሽነሪ ትርጉሙን በምናይበት ጊዜ ውጥረት የበዛበት ይሄ ውስብስብ ችግር ውጥረት የበዛበት ውስብስብ ችግር ያለበት እና አደጋ ያለበት ጊዜ ነው አክቸዋ እንደ የቀውስ ጊዜ የሚቆጠረው እንግዲህ እንደተባለው ያው ግሎባሊም ስናይ ወደ ሀገራችንም ስንመጣ ይሄ ሪያሊቲ ሊሰርፌሱ ላይ አለ ዲናይ ልናደረገው አንችልምልንክደው አንችልም ውጥረቱ ይሄ ችግር የበዛበት ችግሩ ውስብስብ የሆነበት አደጋ ዚህ ምዛም የምናይበት ጊዜ ነው እንትን ጊዜ የሚባለው ይሄ ጊዜ የምንለው ማለት ነው አብሮ በጣም አንዳንድ ትርጉሞችን ዝም ብለን እንድናይ ፈልጋለው በዚህ ቀውስ የሚባለው ነገር ሜዲካሊ ሲተረጎም ደግሞ ሜዲካል ትርጉም አንድ ያየውታለ በጣም ኢንተረስቲንግ ስለሆነ ነው ሀሳብ ማነሳው እና ሜዲካሊ ቀውስ ሲተረጎም ምንድን ተርኒንግ ፖይንት ነው ለቤተር ወይም ለወርስ ብለው ይተረጉሙታል ለተሻለ ወይም ለከፋ ነገር የሽግግር ደረጃ ነው የመጨረሻ የለውጥ ደረጃ ነው ብለው ያስባሉ እንግዲህ ሽግግሩ ወይ ወደ ነው ወይ ደግሞ ወደ ከፋ ነው ብለው ይተረጉሙታል አሁን ምንድን ነው አንድ ፔሽንት ሲመጣ ወደ ያ ፔሽንት ሲመጣ ፔሽንቱ የሆነ ክራይስስ ውስጥ ሲገባ ወይ ለተሻለ ወይ ለከፋ ነው ይላሉ እንደው አይተን እንደሆነ አንዳንድ ጊዜ አንዳንድ ሰዎች ህይወታቸውን ዝም ብለው ይኖሩና ያም ወዲህ ብለው ይኖሩና ሀኪም ቤት ሲመጡ ክራይስስ ውስጥ ገብተው ይመጣሉ በዛ ትላንትና ምንም ሳይመስላቸው ያደርጉ የነበረውን ነገር ይነገራቸዋል እንግዲ ሄ ቃውስ ውስጥ ገብተሃል እንግዲህ ይሄ ቃውስ ወይ ለተሻለ ወይ ለመጥፎ ነገር ነው የሚደርገው ይባሉእና አንዳንድ ጊዜ ሳይወዱ በግድ ፎርስድ ሆነው ራሳቸውን ለማስተካከል አቅጣጫ የሚቀሽሩበት ሁኔታ ይፈጠራሉሄዱበት ለለለመሄድ ኦር ደግሞ ምርጫ የነሱ ነው የምጣ ብለው ከሄዱ ደግሞ ለከፋው እንትን ሊሉ በዛ መልክ ሜዲካሊ ተረጉሙታል አያ ብዙ ብዙይህንን አሁን ከላይ ያለው ውጥረት ችግር አደጋ ቀውስ የበዛበት ጊዜ እንደ ክራይሰስ እንደ ቀውስ እናየዋለን ሁለተኛ የሜዲካል ትርጉሙ ለተሻለ ወይም ለከፋ ነገር የሽግግር ነጥብ ወይም ጊዜ ደረጃ ነው ይባላል የግሪክ ቃል ላይ ደግሞ በጣም የገረመኝ ራሱ ክራይሲስ የሚለውን ዲሲሽን ብሎ ይተረጉመዋል ውሳኔ ዝም ብለን እነዚህን ሀሳቦች ስናገጣጥም እንደ ሙሉ የሆነ ትርጉም የቀውስ ጊዜ ማለት ምን ማለት ነው የሚለውን እንድናገኝ በምችለው አቅም ከዚህም ከዚያም እንትን ያልኩትን ሼር ለማድረግ እነኝን ስናገጣጥማቸው ምንድን ነው የሚመጣው ሀሳብ በቀውስ እና ችግር በሞላበት ሰዓት የእኛን ውሳኔ የሚጠይቅ ሽግግር ነው ማለት ነው ቀውስ አንዳንድ ጊዜ ቀውስን የምናይበት መንገድ ሶሉሽንም የምንሰጥበትን መንገድ ይወስነዋል አንዳንድ ጊዜ ክራይሲስ ሲመጣ ሰዎች ክራይሲሱን የሚያዩበት ፐርስፔክቲቭ አለ እንግዲህ ፐርስፔክቲቭን የሚወስነው ለነገሩ የሰጠነው ዴፊኔሽን ነው አጠቃላይ ምንድን ነው ቀውስ ሲባል ቀውስ ችግር በበዛበት ውጥረት በበዛበት ሰዓት ለመልካም ወይም ለከፋ ነገር የእኛን ውሳኔ የሚጠይቅ ሽግግር ማለት ነው ምናልባት ግልጽ ሆኖ እንደሆነ አላቀ ግልጽ እንዲሆን ክራይስስ ውስጥ አለን አሁን ክራይሲሱ ወደ ውጥረት የበዛበት ጊዜ ነው የተወሳሰበ ችግር ያለንበት ጊዜ ነው በተለይ ኢትዮጵያን በምንመለከትበት ጊዜ በጣም ተለያዩ ተደራራቢ የሆኑ ችግሮች መጥተዋል አለም አቀፍም ስንመለከት በአለም አቀፍም ደረጃ የተለያየ ቦታ ላይ ያሉ ችግሮች አሉ የጦርነት ችግሮች አሉ ከኮቪድ በአስራዘጠኝ በኋላ የመጡ አንዳንድ በጣም ውስብስብ የሆኑ ነገሮች አሉ ኢኮኖሚካሊ ዝቅያለ ያለ ነገር አለ በጣም ብዙ ነገሮች አሉ እንግዲህ እነዚህ ሁሉ ክራይሲስ ናቸው እነኚህን ክራይሲሶች ስናያቸው እንደ ክራይሲስ የሚያስፈሩ ናቸው ነገር ግን እንዴት ብለን ማሰብ አለብን ክራይሲሱ ሜዲካሊ ስንተረጉመ ወይ ለተሻለ ወይ ደግሞ ለከፋ ነገር የእኛን ውሳኔ የሚጠይቅ ሽግግር ነው ማለት ነው ይሄ ክራይሲስ ስለዚህ ክራይሲስን በዚህ ሁኔታ ከተረጎም ነው አንድ ሙሉ ትርጉም እናገኛለን ከዛ በኋላ እንዴት እያደረግን እንደ መሪ በተለይ በጣም ጥሩ ፖይንት ነው ያነሳው ልክ ነው ሁሉ መሪ ነው የመሪነትን ሮል ይጫወታል በተሰሚነት ደረጃ ግን በተደማጭነት ደረጃ ግን ፖዚሽናል የሆኑ ሊደሮች ሞር ተደማጭ ናቸው ሞርተሰሚ ናቸው አንድ ነገር ተናግረው ብዙ ነገር ማስተካከል ይችላሉ ጥቂት ነገር ተናግረው ትልቅ ለውጥ ማምጣት ይችላሉ ስለዚህ ሪስፖንስብል ናቸው ፖዚሽናል ሊደሮች ማለት ነው በተለይ በሀገራችን ውስጥ ያሉ ፖዚሽናል ሊደሮች በዚህ ጊዜ እንዴት ነው መምራት ያለባቸው የሚለው አንተ ያነሳው ቶፒክ ቨሪ ኢምፖርታንት በጣም አስፈላጊ የሆነ ቶፒክ ነው እንግዲህ በምንችለው አቅም እዚህ ነገር ላይ በደንብ መወያየት ያለውን ነገር ወደ ሰርፌስ ማምጣትና እንዴት አድርገን ነው እንግዲህ እንደ ግለሰብ እንደ ቤተሰብ እንደ ሀገር ወደፊት መቀጠል የሚችለው የሚለውን ነገር ማሰብ አለብን እንደተባለው ደግሞ ዴፊኒሽኑ ይሄ ነው በቃ የክራይሲስ ዴፊኒሽን አሁን ያለንበት ነው ቀላል ነው ትርጉሙን ስናየው ውጥረት የበዛበት ጊዜ ነው ላይ ያለ አደጋ ችግሮች የተወሳሰቡ ችግሮች እነዚህ ያሉ ሰርፌሱ ላይ እንግዲህ እንትኑ ደግሞ ስናይ ፎር ቤተር ወይም ፎር ደግሞ ተርኒንግ ፖይንት ነው ስለዚህ እነዚህ ሁለቱ የኛን ዲሲሽን ይጠይቃሉ በዚህ አስቸጋሪ ወቅት ላይ መሪዎች በቀውስ ጊዜ እንዴት ይምሩ የሚለውን ከመሪዎች የውሳኔ አሰጣጥ ጋር አንድ ላይ እንየው የመጀመሪያ ነገር እኔ የሚመስለኝ የመጀመሪያ መሪ አሁን ቀውስ ውስጥ ስንገባ እንዴት ነው ነው በጣም ብዙ ጊዜ ችግሮች ሲከሰቱ ምኖች ሲከሰቱ የመጀመሪያ ነገር አንድ መሪ ምን ማድረግ አለበት ብለን ስናስብ የመጀመሪያው ራሱን ማረጋጋት አለበት ብዬ ነው ማስብ የተረጋጋ መሪ የተረጋጋ መሆን አለበት የተረጋጋ መሪ ሌላውን በቀላሉ መምራት ይችላል ብዬ ነው ማስቡ ብዙ ጊዜ በብዙ አቅጣጫ በምንመለከትበት ጊዜ ባልተረጋጋንበት ሁኔታ ትክክለኛ የሆነ ሳውንድ የሆነ ጤናማ የሆነ አመራር መስጠት እንቸገራለን ስለዚህ የመጀመሪያው እንደ አድቫይዝ እኔ ሰጀስት የማደረገው ነገር ለአንድ መሪ ጠቃሚ ነው ብዬ የማስበው ትልቅ ነገር ምንድን ነው አንድ መሪ በቀውስና ክራይሲስ ውስጥ በሚገባበት ጊዜ መጀመሪያ እራሱን ማረጋጋት ያለው ሌሎችን ለመምራት ከማሰብ በፊት ራስን መምራት ትልቁ ነገር ነው ትልቁ ምንም ከማድረግ በፊት ምክንያቱም የመሪ ኮንፊደንስ በዙሪያ ያሉትን ሰዎች ያረጋጋል ያረጋጋል መሪ ቀውስና ፕሮብሌም በሚመጣበት ጊዜ የሚፈራ አይደለም የሚደነግጥ አይደለም ድንጉጥ መሆን የለበት የሚደነግጥ የሚፈራ ምን ይሻላል ምንናድርግ ው የሚል መሪ ሌሎችን ማረጋጋት ሌሎችን መምራት አይችልም ስለዚህ የመጀመሪያ ነገር አንድ መሪ በክራይሲስ ወይም ፕሮብሌም በሚፈጠርበት ጊዜ ማደረግ ያለበት መጀመሪያ መረጋጋትን ያለበት ራሱን መምራትን ያለበት ያንን እያደረገ በሚሄድበት ጊዜ ምን እየሆነ ይመጣል አንደኛ የመሪው ኮንፊደንስ በዙሪያ ያሉት ሰዎችን ያረጋጋል የተረጋጋ ስብዕና ያለው መሪ ሌሎችን በቀላሉ ማረጋጋት ይችላል ማለት ነው እና የመጀመሪያው ነገር መሪ ማድረግ ያለበት ራሱን ማረጋጋት ራሱን ካረጋጋ በኋላ ምንድን ነው ማድረግ ያለበት የሚለውን በምናይበት ጊዜ የመጀመሪያው ሁለተኛው ቀጥሎ ማድረግ ያለበት ነገር ምንድን ነው እውነተኛ መሆን አለበት እውነተኛ መሆን አለበት ያለውን ፕሮብሌም ያለንበትን ሁኔታ በትክክል ኢንተርፕሬት ማድረግ አለበት ብዙ ጊዜ እንግዲህ ምንድን ነው ችግርን ኢንተርፕሬት የምናደርግበት መንገድ ነው ብዙ ነገርን የሚወስነው በእርግጥ አሁን ያለንበት ቀውስ ችግር የምናየው ነው ሰርፌስ ላይ ያለ ነው ምንም ለማድረግ አንዳንድ ጊዜ ዲና ያሉ ወደማይሆን አቅጣጫ ስለሚ እሱን ላነሳ ነበር ዶክተር ብዙ ጊዜ አቋረጥኩት በደንብ ትሄድበት ትልቁ በቀውስ ጊዜ መሪዎች ለአደጋ የሚዳርጋቸው ነገር ቀውሱን ወይ ችግሩን መካድ መካድ ምንም የለም የሚለው ነገር መፍትያቸውንም ጤናማና በቂ እንዳይሆን ያደርገዋል እስኪ እንዲህን ነገር ስለጀመርከው በደንብ እንድትሄድ ልክ ነው ምንድን ነው ዲናያል ሶሉሽን ያመጣ አንደኛ ማታወቅ ያለበት ትልቅ ነገር ብየማሰበል አንድ መሪ ማወቅ ያለበት አሁን አንዳንዳክህደት ምንም ለውጥ አያመጣም ችግሩን እንደ ችግር ቆጥሮ አይቶ ትክክለኛውን ሶሉሽን ወይም መፍትሄ መስጠት ነው ትልቁ ነገር ከአንድ መሪ የሚጠበቀው ነገር ማለት ነው ለምሳሌ አንዳንድ የሀገር መሪዎችም ብዙ ምኮ ሰዎች በሀገራቸው ላይ ችግር ሲመጣ የአስቸኳይ ጊዜ አዋጅ አውጁ እና ለህዝቡ ያለንበት ሁኔታ ይሄ ነው ግዛክት ያለበትን የችግሩን መጠን ጥልቀት ህዝቡ ሊረዳው በሚችል ሁኔታ ከተናገሩ በኋላ በዛ ሁኔታ የቱርትም ግን ልንሻገረው ልናልፈው እንችላለን ብለው የሚያልፉበትን መንገድ ጥቆም ያደርጋሉ ስለዚህ የመጀመሪያው ነገር ማድረግ ያለብን ብዬ የማስበው ነገር ዲና ያል መግባት የለብንም ዲና መግባት የለብንም አለ ችግሩ ይሄ ነው በተቃራኒው ግን ለዛ ነገር የምንወጣበትን ሶሉሽን ማምጣት ነው ይሄ አንዱ ነው ሁለተኛው አብሮ ሆኖ ለምሳሌ ችግርን ደግሞ ሳንክደው ግን የሚገባውን ስፍራ ሰጥተን እንዴት አድርገን ይሄንን ችግር መፍትሄን ሰጠዋለን የሚለውን ነገር አንድ መሪ ሰዎችን አስተባብሮ ለአንድ ጉዳይ ወይም ለአንድ ችግር መፍትሄ ሊሰጥ ይችላል የእኔ ሶሉሽን ብቻ ሶሉሽን አይሆንም መሪነት አንዱ ትልቁ ሮሉ ወርክ ነው ወርክ ነው በጋራ በሚሰራ ስራ ትልቅ ለውጥ ማምጣት ይቻላል እሱም በደንብ እናነሰዋለን የመሪ የበክር ውስጥ መሪ እንዴት መምራት አለበት የሚለውን ሹ አሁን እያነሳን ያለ ነው ስለዚህ አንድ ራሱን ካረጋጋ በኋላ የተረጋጋ መሪ ችግሩን በትክክል ስፖት አድርጎ ማውጣት ይሄ አላሁን ለምሳሌ በቤተሰብ ውስጥ ያለ ቤተሰብ የሚመራ ሰው በቤተሰብ ውስጥ ያለውን ችግር በትክክል ካወቀ ነው መፍትሄ ሊሰጠው የሚችለው መስሪያ ቤት ውስጥ ቤት መሪ የሆነ አንድ መሪ በመስሪያ ቤት ውስጥ ያለውን ችግር በደንብ ሲያቅና ችግሩን በዚህ በዚህ ደረጃ ያለ ችግር አለ ብሎ ያንን ችግር አውጥቶ መፍትሄ ሲሰጥ ነው መፍትሄ የሚሆነው ሀገርም የሚመራ መሪ እንደዛ ነው ማድረግ ያለበት ስለዚህ ይሄ ዋናና ወሳኝ ነገር ነው የመጀመሪያ ማለት ነው ሁለተኛ ብዙ ጊዜ ችግር ምንም የሚያሳፍር ነገር አይደለም ችግር ይመጣል ስለዚህ የግድ ልንክዶ አይገባም እንግዲህ ምንድን ነው ኢትዮጵያዊ ካልቸር አንዳንድ ጊዜ ብዙ ጊዜ ችግር ውስጥ አልፈናል ችግር መቶብን ችግር ሄዶ ያውቃል ችግር ማለት በእኛም ፕሮብሌም ሊመጣ ይችላል እንደገና ደግሞ ከኛም ውጭ በሆነ ፕሮብሌም ሊመጣ ይችላል ችግርብዙ ምክንያት ሊኖሩ ይችላል ስለዚህ ምንድን ነው ችግሩን መሸፋፈኑ ሰላማዊ እንደሆንን አያሳይም እኔ ያለብኝን ችግር መሸፋፈን ሰላማዊ እንደሆን ያሳዩ ግን የኛ ባህል በዚህ የተጠቃ ነው ጥክ ነው በጣም ጥሩ ፖይንት ነው በቃ ችግሩ ባህላችን ነው ባህላችን ምንድነው የታመምኩ ከሆነ ለዶክተሩ ሙሉ ለሙሉ ካልነገርኩት መፍትሄ ሊሰጠኝ አይችልም ታምም ያለው የሚወጋኝ እዚህ ጋር ነው ከጀርባይም እንዲህ አለ እንትን ነው የሚለው በደንብ ማብራራት መናገር አለብኝ እና ትልቁ ባህላችን ምንድን ነው ችግር ካወራን ያለንበትን ግዛክትሊ በዚህ ሌቭል በዚህ ደረጃ ነው የሚለውን ከተናገርኩኝ እንደ ደካማ ልቆጠር እችላለሁ እንደዚህ ልቆጠር ይችላሉ ይሄ ምንም የተከሰተ ነው በብዙ አገሮች ውስጥ አገሮች በብዙ ችግሮች ውስጥ አልፈዋል ቤተሰብ በብዙ ችግር ውስጥ አልፈዋል እንደ በብዙ ችግር ውስጥ እናልፋለን ስለዚህ የመጀመሪያ ችግሩን ማየት ነው በእኔ ብቻ ነው የመጣው ይሄ ችግር ብለን ማሰብ የለብንም ችግር ኮመን ነው ኤቭሪዌር አለ ከችግር ፍሪ የሆነ ወርልጥ የለም ምንጩም ብዙ ነው ምንጩም ብዙ ነው ስለዚህ ችግር የትም ቦታ ሊኖር ይችላል የመጀመሪያው ስለዚህ ያንን ነገር በትክክል ነቅሶ ማውጣትና ማወቅ ያስፈልጋል እና ችግሩን ማወቅ የት ነው የቱ ቦታ ላይ ነው ፕሮብሌሙ ያለው የት ጋራ ነው ችግር ያለው ችግሩ አለ አዎ አለ ይሄንን በደንብ ማወቅ ነው እንደገና አንዳንድ ጊዜ ምንድን ነው ባላንስ አድርገን እነዚህን ነገሮች ማየት ስላለብን ነው አንዳንድ ጊዜ አንዳንዶቹ ችግር ኤግዛጅሬት ያደርጋሉ ይጋነናል ይጋነናል ምን ያደረጓሉ በቃ ይሄ ነገር መጥቶ አቅም ከዚህ በፊት ተፈጥሮ አቅም እንዲህ አይነት ነገር ተከስቶ አያቅም ብሎ ኤግዛጅሬት ያደረጉታል ብዙ በታሪክ ውስጥ የተከሰቱ በጣም ትላልቅ ችግሮች አሉ እንደው ሂስትሪን ወደኋላ መልሰን ታሪክን ወደኋላ ተመልሰን ብንሄድ ግሬት ዲፕሬሽን የሚባለው አሜሪካ ውስጥ በጣም ትልቅ እንትን የኢኮኖሚክ ክራይሲስ የደረሰበት አለ ትልቅ የሚባለው ሀገር ውስጥ የተለያዩ ሀገሮችን ብናይ በንዳበታ በተለያየ ችግር ውስጥ አልፈዋል ችግሩን አይተው ለችግሩ ሶሉሽን ሰጥተው ነው ዛሬ እዚህ ደረጃ ላይ የደረሱት ማለት ነው ይሄ ነው እና ስለዚህ ምንድን ነው አንደኛ ችግሩን ከልክ በላይ ማክሰፍ ይሄ ችግር እኔ ጋራ ብቻ ነው የመጣው ከኔ ውጭ የለም ነው አንዳንድ ጊዜ እንደንትም ሆኖ የኛን ችግር ስፔሻል የማድረግ ፕሮብሌም አለ በቃ የኔ ችግር ነው ይላል አሁን ለምሳሌ አንድ ሰው የሆነ ጉዳት ውስጥ ሲገባ እኔ እንደተጎዳው ማንም አልተጎዳም ብሎ ያስባል እኔን ይላል ና ያችን እንትኗን ሸፋፍኗት ቁስሏን ሸፋፍኗት ሰው እንትን ይላል እና ግን ምንድነው ሞር ኤክስፖስ? ምክንያቱም ተመሳሳይ በሆነ ችግር ውስጥ ያሉ ብዙዎች ሊኖሩ ይችላሉ ትላንት በዛ ቁስል ውስጥ አልፎ ጤነኛ የሆነው ሰው ነው ዛሬ በቁሱል ውስጥ ያለውን ሰው ሊረዳው የሚችለው ይሄ ደግሞ ሊረዳ የሚችለው ያ ያለበትን ችግር ምን ሲያደረገው ነው ኤክስፖስት ያደርገው ነው ስለዚህ ሁለተኛው ያለንበትን እስታተስና እና ፕሮብሌም በትክክል እንግዲህ መሪ በክራይሲስ ውስጥ ለመምራት መጀመሪያ ር ስለዚህ ከዚህ ይህንን አድሚት ማድረግ ማወቅ ግድ ማለት ነው ይህንን ማወቅ ነው ከዛ ሲቀጥል እንግዲህ ምንድን ነው የራሱን ካረጋጋ በኋላ ሁል ጊዜ መሪነትን ስናሰብ መሪ የሚነሳው ወይም የሚወጣው ለራሱ አይደለም እኔ መሪም መሆነው ለራሴ አይደለም ራሴን እመራለው ግን ብዙ ጊዜ እግዚአብሔርም መሪዎችን ሲሰጥ መሪዎች ሲነሱ ለህዝብ ነው ስለዚህ መሪዎች በክራይሲስ ጊዜ በተለይ ሲመሩ ህዝብን በማስቀደም መምራት አለባቸው ህዝብን በማስቀደም የማንመራ ከሆነ ችግር ነው የሚሆነው አሁን በፕሮብሌም ውስጥ ያለው ህዝብ ቅድሚያ ሊሰጡ ያስፈልጋል ህዝብን በማስቀደም መምራት ነው እኛ ሊደር የሆነው ከራስ ፍላጎት ውጪ ማለት ነው እና አጀስት ማድረግ ማስተካከል ያለብን ብዙ ሁኔታዎች አሉ እኛ ጋራ ብዙ ጊዜ እንደተባለው አድሬስ እያደረግን ያለ ነው ፖዚሽናል ሊደሮች ስፍራው ላይ ያሉ መሪዎችን ነው ግን ብዙ ጊዜ ፖዚሽንን ሊደርስ በደንብ ማሰብ ያለባቸው ትልቅ ነገር ብዙ ሰዎች ወደ ፖዚሽን ሲመጡ ወይም ወደ መሪነት ሲመጡ ሰልፍ ሰርቪንግ ሜንታሊቲ ወይም ራስን የመጥቀም ሜንታሊቲ ይዘ ነው የሚመጡት እንዲያውም መስተካከል ያለበት ተረት አለኛ ሀገር ላይ ምንድን ነው ሲሾም ሊያልበላ ሲሻር ይቆጫዋል የሚል ማለት ነው መታንትኑ መቀየር አለበት ማለት ሁልጊዜ የሹመትን ስፍራ ቦታ ጥቅም ጋር ከራስ ጥቅም ጋር እንዴ ነገችን ፖዚሽን ይህን ስፍራ ላጣው ይችላል ስለዚህ መጀመሪያ ራሴን ነው መጥቀም ያለብኝ ብሎ የሚያስመሪ መሪ ለሙስና ይጋለጣል እንደገና ደግሞ በክራይሶስ ውስጥ በተለይ ወደ እንደዚህ አይነት በዚህ አይነት አስተሳሰብ አመለካከት ወደ መሪነት የመጣ ሰው ምን ያህል ህዝብ እንደሚያስጨንቅ ምን ያህል ህዝብ እንደሚበደል መገመት አያስቸግርም በጣም ትልቅ ክራይሲስ ነው የሚፈጠው በክራይሲስ ላይ ሌላ ክራይሲስ ነው የሚሆነው ስለዚህ ትልቁ ችግር ማለት ትልቁ ችግር ወደ ፖዚሽኑ የመጣውት ሰው ለመጥቀም ነው ከዚህ ከሰልፍ ሰርቪንግ ወይ ራስን ከመጥቀም አመለካከት ሰርቫንት ሁድ ወደሆነ ምንድን ነው ወደ ማገልጋይ አገልጋይነት ወደሆነ ነገር መምጣት አለብን ልክ ወደ አገልጋይነት ስንመጣ ትውልድ እንጠቅማለን የእኛ ጥቅም ያለው የመሪ ጥቅም ያለው ትውልድን በማገልገል ውስጥ ሶሉሽን በመስጠት ውስጥ መፍትሄ በመስጠት ውስጥ ነው ለተፈጠረው ችግር መፍትሄ በመስጠት ውስጥ ነው ሶሉሽን የምናገኘው ስለዚህ ምንድን ነው በሌላ አቅጣጫ ማየት አለበት እኔ መሪ የሆንኩት ለምንድን ነው ማለት አለበት የምመራው ሰው ቅድሚያ መስጠት አለብኝ ብሎ ማሰብ አለበት በእስራኤል ሀገር ውስጥ ብዙ ጊዜ የጦር መሪዎች እንዲሁ እረኞችም ብዙ ጊዜ ሲመሩ የሚሄዱት ከፊት ነው ከፊት ነው ለምሳሌ ኢቭን በጎችን የሚሆን ከብቶችን የሚያገድ እረኛ እንኳን ከኋላ ሆኖ አይደለም እንደኛ ሀገር አሁን ከኋላ አይደለም እንደዚህ የመቱ የሚመሯቸው የመቱ እንዲመሯቸው አላደል እስራኤል አገር ግን እረኞች ብዙ ጊዜ ከሚመሯቸው በጎችን ምንም ፊት ነው ከመንጋው ፊት ነው የሚወጡት ምንድነው አውሬ ቢመጣ ከፊት መጀመሪያ የሚያገኘው እረኛው ነው ችግር ቢመጣ መጀመሪያ የሚጋፈጠው ምንድነው እረኛው ነው እረኛው አልፎ የሄደበት ነፃ የሆነው ክልል ላይ ነው ከኋላ በጎቹንም ምኖቹንም የሚያሰማራው ማለት ነው እና ቅድሚያ የመውጣት የፊት ቦታ የመያዝ ሚና ነው የሚጫወተው መሪው ማለት ነው ስለዚህ አውሬ ሲመጣ ከአውሬ ጋር ታግሎ በጎቹን ያተርፋል ያድናል ማለት ነው እንዲሁ ደግሞ የጦር ጀነራሎች እነ ኮሎኔሎች በከፍተኛ ማድረግ ላይ ያሉ ከተራው ወታደር ፊት ነው የሚሄዱት እና በእስራኤል የጦርነት ታሪክ ውስጥ ከተራ ወታደሮች ይልቅ በጣም ብዙ የሚሞቱት ጀነራሎቹ ናቸው ህይወታቸውን ለአደጋ መሪነት ትልቁ ኮንሰፕት ያ ነው ምንድነው አሁን እኛ የምናየው እሱ ራሱን መስዋዕት የሚያደርግ ሌሎች እንዲኖሩ ራሱን መስዋዕት የሚያደርግ ነው መሪ መሪነት ላይ ወደ መሪነት ለመምጣት የሚያስብና ወደዛ ቦታ የሚመጣ ሰው ይህንን ቦታ እንደሚይዝ በትክክል ማወቅ አለበት ስለዚህ ይሄን ቀውስን ሊፈታ የሚችለው መሪ ይሄ አስተሳሰብ ያስፈልገዋል እያልይሄ አስተሳሰብ አስተሳሰብ ያስፈልገዋል ቅድሚያ መሄድ አለበት ነፍሱን ለበጎቹ የሚሰጥ ነው ትክክለኛ መሪ ማለት ነው ለሚመራው ህዝብ ላይፉን የሚሰጥ ነው አሁን እንግዲህ ለምሳሌ የሻማን ሮል ስናይ የመብራትን ሮል ስናይ አሁን እኛ ላይ የሚበሩ እነ መብራቶች ለእኛ እያበሩ እነሱ ግን ዘመናቸውን እንትን እያደረጉ ነው ሻማም እየቀለጠ እንደሚሄደው ማለት ነው መሪዎች ሁል ጊዜ ሮላቸው ያ ነው ሮላቸው ምንድን ነው እንጂ እነሱ ራሳቸውን መስዋዕት አድርገው ሌላውን የሚያኖሩ ሌላውን እንዲኖር ትውልድ እንዲቀጥል ነገ ያለው ነገር እንዲቀጥል የሚያደርጉ እንጂ ሌላውን አስበልተው እነሱ የሚኖሩ አይደሉም መሪዎች አጠቃላይ ስለዚህ ደግሞ በቀውስ ጊዜ ደግሞ ያሉ መሪዎች ይሄ አመለካከት ይሄ ከምን ጊዜውን በላይ በጣም በጣም የሚያስፈልጋቸው ናቸው ማለት ነው እንግዲህ ምንድን ብለናል ድና ያላ ለማድረግ ራስን ማረጋጋት የተነሳውት ለሰዎች እንትን ነው ስለዚህ ሰዎችን ለማስነሳት ነው ምንም ቢሆን ምን ከሰዎች ፊት እየሄድኩኝ ሞዴል እየሆንኩኝ ምሳሌ እየሆንኩ መምራት አለብኝ የሚል አመለካከት ያለው ነው ብለናል ሌላው ምንድን ነው እንዳልነው ቀውሱን ያለ ያለማድረግ ብቻ ሳይሆን ደግሞ የቀውሱን ምንጭ አይደንቲፋይ ማድረግ አለባቸው መሪዎች መንስኤው ምንድን ነው ዋይ መንስኤው ካልታወቀ ሶሉሽን ልንሰጡ አንችልም መፍትሄ ልንሰጠው አንችልም ምንድን ነው የእኛ ሀገር ቀውስ መንስኤው ምክንያቱ ምንድን ነው አንድ ቤተሰብ ውስጥ የተፈጠረ ችግር ቀውሱ መንስኤው ምንድን ነው መንስኤውን ካላወቅን በቃ አለባብሰን አለባብሰው ቢያርሱ ባራም የሚመልሱ ይላላቅ ያው ነው ተመልሱ ያው ነው እና እንዴት ነው ምንድን ነው ምንጩ ያለው ነገር አሁን ለተፈጠረው ሰርፌስ ላይ ላለው ፕሮብለም ፎር ኤቭሪ ኢፌክት ዜሪዝ ኮዝ አይደለም ለማናቸውም ውጤት ምክንያት አለ ምክንያት አለ ዝም ብሎ የሚሆን ነገር የለም አንዳንድ ሰው ምንድነው ነው የዋ የሆነ ሰው የሚያው በቃ ዝም ብሎ መጣይ ነገር ዝም ብሎ እንደ ዱብዳ ነው ለመጣው ነገር ምክንያት አለ መሪዎች ደግሞ ትልቁ ሮላቸው ምንድን ነው ዋይ ለምን መጣይ በተለይ ተደጋጋሚ የሆነ ክራይሲስ ሲመጣ ሪፒቴቲቭ የሆነ ፌለሪቲ ሲመጣ ውድቀት ሲመጣ ተደጋጋሚ የሆኑ ችግር ውስጥ ጊዜ ቻምናም ማምናም እንደዛ እየመጣ ሲመጣ ምንጩ ምንድን ነው ምንጩ ምንድን ነው ብለን ያንን ነገር በደንብ አድርገን ለይተን ማወቅ መቻል አለብን ስለዚህ ምንድን ነው ማድረግ ያለበት አንድ መሪ ምንድን ነው ዋይ ለምሳሌ አብረን እንዳንኖር የሚከለክለን ነገር ምን ደፈጥሮ ነው ምን መቶ ነው ለግጭቶቹ ምክንያት ምንድን ናቸው እነዚህን ሁሉ ወደ ሩት ኮዙ ገብቶ ያንን አይቶ መፍትሄ የሚሰጥ ምንጩን የሚያቅ መሆን አለበት መሪ ያንን ካላወቀ በጣም ከባድ እንትን ነው የሚለው እና በተለያዩ ጊዜ የተለያዩ ቆሶች በአለም ላይ ተነስተዋል እና እንዲህ አይነት ችግር መጥቶ አቅም ቅድም እንዳነሳ ነው ልንል አንችልም ይህ ችግር ደግሞ በእኛ ብቻ ነው የደረሰው ማለት አንችልም ወይ ከሌላው እንማራለን ከኛ ያለፉ ሀገሮች እንማራለን ምንድን ነበረ እንደዚህ ቀውስ ውስጥ ገቡና እንዴት አድርገው አለፉት የሚለውን በደንብ አይደንቲፋይ አድርጎ ወደ ከዛ ለመውጣት ማሰብ ምንጩን በትክክል ነቅሶ መውጣት ያስፈልጋል ማለት ነው ይሄ እንግዲህ አንዱ ነው ሌላው ደግሞ እንዴት ነው አንድ መሪ በቃውስ ውስጥ ሊመራ የሚችሉ ሲል ብዙ ጊዜ ችግርና ክራይሲስ ሲመጣ ፍሌክሰብል መሆን ግድ ይላል አንድ ነገር ላንሳ ወደዚህኛው ሀሳብ ሳንሄድ በጣም ጥሩ ሀሳብ እያነሳ ነው በጣም ተያያዥነት ስላላቸው ነው አሁን ከኛ ከዚህ በፊት በብዙ ሀገራት ቀውስ ገጥሟቸዋል ከቀውስም ወጥተው በጣም በትልቅ እድገት ላይ ያሉ ሀገራት አሉ በአጭር ጊዜ እኛ በቀውስ ማለፋችን ብቻ ሳይሆን የሚነሳ ጥያቄ ነው በተለያየ ጊዜ በቀውስ ጊዜ ስትራቴጂካዊ እይታ ያላቸው መሪዎች ያስፈልጋሉ እነዚህ ከቀውስ እንዴት መሻገር እንዳለብን አርቆ የሚያዩና ትናንት በወደቅንበት ደግመን እንዳንወድቅ የሚያደርጉ መሪዎች ከሌሉን ወይ በቀውሱ ቅድም እንደተነሳው ወደማ ደረጃ እንሄዳለን ወይ ደግሞ በተደጋጋሚ ቀውስ እንወድቃለን ስለዚህ ችግራችን የመሪነት ብቃት ላይ ነው በተለይ ደግሞ ስትራቴጂካዊ እይታ ያላቸው የመሪዎች ብቃት ችግር አለብን የሚሉ ወገኖች አሉ እንደ በኛ ሀገር እንደዚህ የሚያዩ ሰዎች ስለሌሉ ነው ወይስ ስለማንሰማቸው ነው እስኪ እንደው እዚህ ላይ ትንሽ ነገር እንበልበት እውነት ለመናገር ፖቴንሻሉም ብቃቱም አቅሙም ያላቸው መሪዎች በኢትዮጵያ ታሪክ ውስጥ ተነስተዋል አሉ ስልም አሁንም አሉ ይህንን አንክድም አሉ ብዙ ጊዜ አንድን ሀገር እጣ የሚወስኑት አንድ ነገር መነሳትን መውደቅም ይላል ጆን ማክስዌል በመሪዎች ላይ ላይ ነው ይላል እና አንድ መሪ አንድን ነገር ወደ ተሻለ ወይም ወደ ክፍፋ ይዞት ሊሄድ ይችላል እና ይሄ አለ አሁን ለምሳሌ እንደ አገር ዘልቀን ቀጥለን እዚህ ድረስ መተናል እኛ አገር ጥሩ አገር ነው አማራ ሀገር ነው አየሮ የተመቻ ሀገር ነው ጥሩ ሀገር ነው ግን ምንድን ነው ዋይ ኦሎይስ እንግዲህ የምንጠቀስበት ምን ተደጋጋሚ የምናያቸው ነገሮች ለምን መጡ አሁን እያነሳን ያለ ነው ምንጩን አንተም ጥሩ ጥሩ ጥያቄ አንስተሃል መሪዎች አሉ እውነት ለመናገር ግን ምንድን ነው አንድ ነገር በኢትዮጵያ አሁን ታሪክ ውስጥ ትልቁ ላይን መደረግ ያለበት መሪ መሪ ባለበት ተመሪ አለ አሁን እኛ በአንዱ መሪነን በሌላው ተመሪነን እየተቀባበልን ነው ምንሰራው የምንሰራው እኛን የሚሰሙን አሉ የምናዛቸው ምን የምንላቸው እኛም ደግሞ የምንሰማቸው አሉ መሪነት እንዲ እየተያዘ የተደጋገፈ ሰንሰለት ነው እንደ አገር ለማደግ እኔ በእርግጥ ባለራእይ ና ትልቅ እይታ ያላቸውን መሪ መከተል አለብን አንደኛው ብዬ አስባሉ እኔ አሁን ብዙ ትልቅ ደረጃ ላይ መድረስ ከህልምና ከእይታ ይጀመራል ብዬ ነው ማስበው በተለይ አሁን በክራይሲስ ወቅትና አሁን ባለንበት ችግር ወቅት መሪዎች አንዱ ደግሞ ትልቁ ሮላቸው ለትውልዳቸውና አሁን ላሉበት ማህበረሰብ ተስፋን የሚሰጡ መሆን አለባቸው ይ አን ተስፋን የሚሰጡ ራእይን የሚያሳዩ መሆን አለባቸው አሁን እንደምናየው እዚ ምዛም ተስፋ የሚሰጡ ራእይን ከፍ አድርገው የሚያሳዩ መሪዎች አሉ እንዳለመታደል ሆኖ ግን አንዳንድ የማየው እንግዲህ ፐርሰናሊ የማየውን ነው ትልቅና ከፍ ያለ ነገር የሚያይ መሪን ኢዝሊ ተቀብሎ ኮፓፓ አድርጎ ከእንዲህ አይነት መሪ ጋራ የሚሄድ እሱ ያየውን አትሊስት እሱ ባየበት ልክ እንኳን ባናይ በተወሰነ ሌብል አይቶ ከኦፕሬት የማድረግ ጋፓ አለ ነው የማስበው ይሄ እንግዲህ የተፈጠረበትን ምክንያቱን ምኑም ስናሆን ምናልባት እየጠለቅን እየሄድን ስንሄድ ምንድን ነው በተለይ የኢትዮጵያ የክራይሲሱ ፕሮብሌሙ ችግሩ የሚለውን በምናይበት ጊዜ ሰፋ አድርገን ተለቅ አድርገን የምናየው ይሆናል ግን አሁን ባለው እንትን ስትራቴጂክ ሊደሮች ጠፍተው ነው ወይ በምንል በጊዜ አልጠፉም እውነ ቪዥነሪ ሊደሮች ጠፉ ወይ ብንል አሉ ቪዥነሪ ሊደሮች ትላንትም ነበሩ ዛሬም አሉ እውነት ያስማማል ይሄ ሁልጊዜ በትኛውም ዘመን ሰዎች ይነሳሉ ሰዎች ይኖራሉ መርህ ነው ይሄ ነው ግን ካሉ ለምን አይታደጉም ነው የዜጎች ጥያቄ ለምን አይታደጉም ለምን ካለንበት አንወጣም ልክ ነው ለምን እንቅፋቱ ደጋግሞ ለምን ይመታናል እንደ ሀገር ማለት ነው ለምን እንቅፋቱ ደጋግሞ ይመታናል። ስለዚህ መሪዎች አንዳንድ ጊዜ ስለ ራይ ስንናገር ቅድም አንተ ባነሳልን በጣም ጥሩ በሆነው ትርጉም መሪነት ተጽዕኖ ፈጣሪነት ከሆነ ባለራዩ መሪ በሚያስከትላቸው ላይ ተጽዕኖ መፍጠር ወይ አልቻለም ማለት ነው አሁን ስትራቴጂ ሊደር ሆኖ ሊከተሉት ካልቻሉ ተጽዕኖ መፍጠር አልቻለም ማለት ነውምንድን ነው በጣም ጥሩ ሀሳብ ስላነሳ ነው ደስ ይለኛል እኔ አሁን ጊዜ ያለውን ሁኔታ ከግራም ከቀኝም ከፊትም ከኋላም በደንብ አይቶ ንትን ማለት ማለት ነው ይብላላ ልክ ነው በጣም ጥሩ ሀሳብ ነው ምንድን ነው እውነት ለመናገር እውነተኛ መሪዎች ማለት ነው በኛ የሀገር አውድ ውስጥ በተለያየ ዘመንም ሲነሱ ምንድን ነው ለመሪነት ኮንዲዚቭ ኤንቫይሮንሜንት ሳይኖር መርቶ ያለፉ ብዙ መሪዎች አሉ ታሪክ እኔ ብዙ ጊዜ ሳይ ቻሌንጅ ኦፍ ሊደርሺፕ የሚለውን ማለት ነው በተለይ ኢትዮጵያን የምትባለን ሀገር ለመምራት ጀኒውን በጥሩ ልብ የተነሱ መሪዎች አሉ መሪነት ባይዘወይ እኔ ስኪል ኖሌጅ ነው ብዬ አይደለም ማምነው ቢያስፈልግም ቢያስፈልግም አስፈላጊ ነው ለመሪነት ኖሌጅ አስፈላጊ ነው ነገር ግን ከሁሉ በላይ ትልቁ ነገር በመሪነት ላይ ሮል የሚጫወተው ነገር ምንድን ነው ብለናሰብ ምን የሚል አባባል አለው ጆን ማክስዌል ብዙ ጊዜ እሱን የሊደርሽፕን ስለምከተል ስለምወደውም ነው መጠቅሰው የእሱን ፓተርን ማለት ነው እና ዘ ፒፕል ዳዝንት ኬር ሀውማቹ ነው አንሌስ ዘይ ነው ሀውማቹ ኬር ይላል ተረጉመዋሉ ሰዎች ምን ያህል እንደምትጠነቀቅ ምን ያህል እንደምታቅ ሰዎች ምን ያህል እንደምትጠነቀቅ እስካላወቁ ድረስ ምን ያህል እንደምታቅ ጉዳያቸው አይደለም የአንተ እውቀት ለነሱ ጉዳያቸው አይደለም ምን ያህል ትጠነቀቃለ የሚለው ነው የሚያሳስባቸው ይላል ትርጉሙያ ነው ምን ማለት ነው እኔ ሰዎች አምነው እንዲከተሉኝ ማተር የሚያደርገው የእኔ እውቀት አይደለም እውቀቴ በጣም አደገኛ ሊሆን ይችላል ማብራራውም ተነትነው ነገር ምሁራዊ ሊሆን ይችላል በጣም የሚደንቅ ነው እኮ ብለው ሊያደንቁኝ ይችላሉ ሊገረሙብኝ ይችላሉ ሊከተሉኝ ግን አይችሉምይዛቸው ነገር ሊኖር ይችላል ያ ምንድን ነው የሚሆነው እውቀቱ ኖሮኝ የማብራራው በጣም የሚገርም ነገር ሆኖ ሰዎች እኔን የማይከተሉበት ምክንያት ምንድን ነው ካልኩ ልቤን ከተጠራጠሩ ትረስት ታማኝነት ያንን ከተጠራጠሩ ሊከተሉኝ ያችሉ አይችሉም እናት ልጇን ትመራለች በእውቀት አትመራውም ልጅ እናቱን ልብ አይጠራጠርም ምንድን ነው ሚስ ነው ያ አይነት ከልብ የሆነ ሊደርሽፕ ነው ኬሪንግ ከርት ያለው ይሄ የመጠንቀቅ ልብ ያለው መሪ መሪ አባት ነው መሪ እናት ነው በቃ መሪ እናት ነው አንዳንድ ሰው እኮ አብረው ብቱል ብታድር ቤቱ ደስ ይልሃል ምንም እኮ አይደለም የሚሰሩ ልቡ ነው ልቡ ነው ያለውን ያካፍልሃል ይሰጠሃል አሳልፎ እንደማይሰጥ እርግጠኛ ፕሮቴክት ያደረጋል ያ ነው መሪ ማለት ከልብ የፈለገ ቢሆን በእውቀትም ቢበልጣት ልጅናቱ ምክር ይሰማል ተጽዕኖ አላት እናት በልጇ ላይ ማለት ነው ስለዚህ ችግራችን ከአንተ ሌላውንም ሀሳብ እንድናነሳ ብ ከአንተ ማብራሪያ ና ከአንተ እይታ ስነሳ ችግራችን የራይ ችግር ሳይሆን የታማኝነት ችግር ነው ችግር ነው ነው ምንድን ነው ተፈጥሯል አሁን እንግዲህ የሚመራን መሪና ተመሪ ጋለ ጋፑ መጥበብ አለበት ነው ጋፑን ምን አሰፋው የሚለው ደግሞ ራሱን የቻለ ትንታኔ ማብራሪያ የሚፈልግ ማብራሪያ ይፈልጋል ይሄ ሀገር ማለት ነው ኢትዮጵያ መሪና ህዝብ አንድ ላይ ተስማምተው ቢሰሩ ማንንም መቅደም እንችላለን ያልታሰበና ያልታለመ ቦታ ላይ መድረስ በደንብ እንችላለን ግን አሁንም በመሪና በተመሪ በመሪና በህዝብ መካከል ክፍተት አለ ምናልባት በዚህ አሁን እኛ በምናደረገው ዲስካሽን ከፍተቱን ቢጠብና እንደው እውነት እንደዛ አስባለሁ ያወ ፕሮግራም አላማ ለመሪዎች ለፖሊሲ አውጪዎች ለቤተ መሪዎች እይታን መፈንጠቅ ነው በመሪ በመሪና በተመሪ መካከል ያለው ጋፕ ጠቦ ለማየት ነው ምኞታችን ይሄ ነው ከዚህ ፕሮግራም ትልቁ ስኬት ብለን የምንቆጥረው ይህን ሀሳባችንን መግዛትና መውሰድ እንዲችሉ የምንችለውን ያክል ን መፍጠር ስለዚህ ልክ ነው ምንድን ነው እንግዲህ የምለውን አሁን እውነት ለመናገር እንደተባለ ነው ችግራችን አለ በመሪና በተመሪ መካከል ጋ አለ ይሄ እንግዲህ በአገር ያለው ጋ ብቻ ሳይሆን በቤተክርስቲያን መካከል ሪሊ ቤተክርስቲያን ነው የሚወድ ሰው ለማምለክ ይሄዳል ግን ሪሊ በመሪው ላይ እምነት አለው አሁን እንግዲህ ወጣም ገባም እያልን መንፈሳዊ ነገር ብናነሳ የመሩን መሪዎች እኮ የምንከተላቸው እኮ ልባቸውን ነው ማን ለእኛ አጎ ያሳዩት ነገር ነው እንድንከተላቸው የሚያደርገን አይደለ እንዴ እነዚህ ይህን በምናይበት ጊዜ ምንድን አሁን በመሪና በተመሪ መካከል ክፍተቱን የፈጠረው ጋን የፈጠረው ነገር አዎ የፈጠረው ነገር በምንለበት ጊዜ ኤክስተርናልም ኢንተርናልም ፕሮብሌም ሳሉ ውጫዊ ና ውስጣዊ ችግሮች አሉ ኢትዮጵያ እውነት ለመናገር ጥሩ ሀገር ነች ስትራቴጂካ ያለችበት ፖዚሽን ተፈጥሮዋ ያላት የሚኒራል ሪሶርስ ሀብቷ አትራክቲቭ ያደርጋታል። በቀላሉ የውጭ ሀይሎች የውጭ ሰዎች በአገራችን ኢንተረስት እንዲኖራቸው ፍላጎት እንዲኖራቸው ያደርጋል ለዚህ ነው የሚፈልጉን ለዚህ ነው የሚሉን እንደው በነፃ ወደውን አይደለም በነፃ ሀገራቸውን ህዝባቸውን ሊወዱ ይችላሉ እኛን ግን የሚፈልጉበት የሚወዱበት ምክንያት ምንድን ነው ካለን ያለን ነገር አለ እኛ አገር ለያዩት የሚፈልጉት ነገር አለ ስለዚህ የሚፈልጉትን ነገር በሙላት በሚፈልጉት ልክ ያለምንም ጥያቄ መጠቀም ነው የሚፈልጉት ለመጠቀም ደግሞ የዛን ሀገር መሪ ነው የሚዙት አፍሪካ ውስጥ የምናየው አጠቃላይ ችግር ማለት ነው የሰፋ አድርጎ ሰውም እንዲያው በተለይ የእኛም ህዝብ እንዲነቃ ስለምፈልግ ነው ይህን ማውራው አፍሪካ ውስጥ ለምሳሌ እኔ ሄጅ ያለው ሩዋንዳ ሄጅ ያለው ከሩዋንዳ አልፌ ደግሞ ኮንጎ የሚባለ ኮንጎ በጣም ሪች የሆነ ሀገር ዳይመንድ አለው ውሃው ራሱ እኛ አሁን የምንኮራበት አባይ የምንለው ውሃ የኮንጎ ሪቨር ራሱ በአጠቃላይ የሚባለው ምንድንነው እንትን ራሱ ምንድንነው የአባይና የኮንጎ ውሃ ብቻውን ወንዝ ብቻውን አፍሪካን የውሃ ችግር መቅረፍ ይችላል ተብሎ ነው የሚቀመጡ በቃ ምንም አፍሪካ የውሃ ችግር ሳይኖርባት ሁለቱ ወንዞች ብቻ የአፍሪካን ችግር መቅረፍ ይችላሉ ተብሎ ነው የሚታሰበው ኮንጎ ሪች ነው ግን አሁን ኮንጎን በምናይበት ጊዜ በጣም ህዝቡ የሚኖርበትን ያለውን የፖቨርቲ የምኖን ችግር በምናይበት ጊዜ በጣም ነው የሚያስቀረው ምንድንነው ስንል የኮንጎ ችግር የውስጥ ችግር አይደለም ውጫዊ ነው ውጫዊ ችግር ነው በጣም በኮንጎ የሚኔራል ሪሶርስ ኢንተረስት ያላቸው ውጭ ኃይሎች ምዕራብ ኃይሎች ውስጣዊ ችግር ይፈጥሩና ከዛ በኋላ ውስጣዊ ችግር ያለበት ሀገር ደግሞ ጥንካሬ የለውም ስለዚህ የሚፈልጉትን ሪሶርስ የሚፈልጉትን ሚኔራል የሚፈልጉትን ነገር ዝሊ እንትን ያደርጋሉበቀላል በቀላሉ ይወስዳሉ ደግሞ ለሀገሩና ይሄ ምንድነው ብሔራዊ ስሜት ያለው መሪ የሀገሩን ጥቅም ለማስጠበቅ የተነሳ መሪ ደግሞ በሚመጣ ጊዜ በተለያየ መልክና መንገድ በህዝቡ ፊት ትረስት እንዳያገኝ ብላክሜል ያደረጉታል ይሄ በቃ ትክክ አሁን በዚህ በአፍሪካ ላይ ያለውን አጠቃላይ ዘመቻ በምንመለከትበት ጊዜ ነቃ ብለው መሪዎች ኖ ወ ሀ ዩዝ የራሳችን ሚዲያ ድ መጠቀም አለብን አፍሪካ በዚህ ደረጃ ኢንተግሬትድ መሆን አለባት አፍሪካ ፓወር አላት አፍሪካ እንዲ ነው ብለው የሚነሱ መሪዎች ሳናቃቸው ጥሩ ሆነው መልካም ሆነው ብላክሜል የሆኑና ከመስመር የሚወጡበት ሁኔታ አለ አንዳንዶቹ በኩዴታ አንዳንዶቹ በመን የሚነሱበት ሁኔታ አለ አሁን ኢትዮጵያ ላይ በምንመጣበት ጊዜ ኢትዮጵያ ለረጅም ዘመን እንግዲህ አሁን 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 አንዳንድ ለውጦች ውጤቶችም ከዚህም ከዚያም እያየን ነው ለምሳሌ በራሳችን ሪሶርስ የመጠቀም የአባይን ውሃ የመገደብ የምናምኗለ ሩቅ ሳንሄድ ሩቅ ሳንሄድ እዚሁ ጎረቤት ነው ፋይት የሚያደረጉን ባኒ ሚንስ ስታቢሊቲ አገር ውስጥ እንዳይኖር እርስ በርስ እንዳንተማመን ልዩነቱ አሁን ለምሳሌ ትልቁን እሴታችንን የኢትዮጵያን እሴት እንመልከት ኢትዮጵያ ሴት እንደ ህዝብኛ ፕሮብሌም የለብን ኢትዮጵያ ህዝብ ለረጅም ዘመን አብሮ የኖረ ህዝብ ነው የተጋባ ህዝብ ነው የተጋመደ ህዝብ ነው የሌለ አጀንዳ አጀንዳ አድርገው ይሰጡታል የለም የለም አጀንዳ አሁን እኔ እናንተ ዛሬ እዚህ ቁጭ ብለን እናውራለን አይዶኖዩ ነው ዩ ነው እኔንም ማንምን አታቀኝም ነገር ግን ኮመን በሆነ አይዲያ ላይ እርስ በርሱ የሚተዋወቅ አብሮ ቡና የሚጠጣ በጣም የሚገርም ትልቅ እሴት ያለው አገር ነው አገሩ ይህንን ና ይህንን እሴት ግን ሊሸረሽሩ የሚፈልጉ ኃይሎች አሉ ፕሮብሌም አለ እኮ ልዩነት እኮ አለ ይሉና አጀንዳ ያልሆነውን ነገር አጀንዳ አድርገው ቀርጸው ይሰጠዋል አጀንዳውን የሚሰጡት ደግሞ ለህዝቡ ሳይሆን ለሊደርሽ ነው ኮረፕትድ ለሆኑ ፖለቲሻን ይሰጣሉ እንደገና ደግሞ ሚዲያ ላይ ላሉና ለአንዳንድ እንትኖች ደግሞ ዶኔት አሁን አንተ በራስ ኢንተረስት የሚዲያን ስራ አገልግሎት ስለምትወስደው ህዝብህን ለመጥቀም በንጹ ልብና መንፈስ የሚዲያ ስራና አገልግሎት ውስጥ አለ የዛኑ ያህል ደግሞ ያልተፈጠረን ነገር የሌለን ሂስትሪ ታሪክ መዞ በማውጣት ባልተፈጠረ ታሪክ ወገ ህዝብ ከህዝብ ምን ከምን የሚያጋጨው ብዙ ሚዲያዎች አሉ እነሱ ብዙ ሰሚ አላቸው የሆነ ሆን የሚለውን ነገር ብዙ ሰዎች ማለት ነው ከሌላ ልክ ተሰሚ ስለዚህ ምንድን ነው በምናይበት ጊዜ ኤክስተርናሊ የኛ አጀንዳ ያልሆነውን አጀንዳ የሚያቀብሉን ሀይላት አሉ ለምን ስለዚህ ውጫዊ የሚለውን ያዘ ውጫዊ እስኪ ውስጥ እንምጣ ውስጥ ስንገባ ደግሞ በቀላሉ ኢዝሊ የሚገዙ ከሀገራቸው ጥቅም ከወገናቸው ጥቅም ይልቅ የራሳቸውን ጥቅም የሚያስጠብቁ በቃ በአጭሩ ልሁዳቸው ያደሩ በቀላሉ የሚገዙ ነገን ያላዩ የነገን ልዕልና የነገን ከፍታ የነገን ነገር ያላዩ በትንሿችን ነገር ያችን ተቀብለው ደግሞ ፕሮብሌምና ካዮስ የሚፈጥሩ አሉ ይህም በሚያደርጉበት ጊዜ ስትራቴጂካሊ ምን እያደረጉ አሁን ለምሳሌ አንተ እየሰራ ያለውን ስራ ከልብ እየሰራ ያለ ምንም ሁለትና ሶስት ሰው ያንተን ስምጭቃ በመቀባት ስራ ተቀባይነት እንዳያገኝ አመራር ተቀባይነት እንዳያገኝ ተጽዕኖ ተቀባይነት እንዳያገኝ የሚሰሩ አሉ ለክፋት ትርፍ ብለው የሚንቀሳቀሱ አሉ እንዲ አይነት ሰዎች ማለት ነው ስለዚህ ዋይዝ ሆነን ወደ አገራችን ስንመጣ ማየትና መመልከት ያለብን ትልቅ ነገር አለ ጀኑን ሊደርሳሉ አሉ አሉ በፍጹም ልብ ከልባቸው ሀገራቸውን ለመቀየር የተነሱ መሪዎች አሉ አሉ በነዛ ውስጥ እንግዲህ መከር ሲመጣ ሁሉ ይለያል ብዬ አስባለሁ የመጽሐፍ ቅዱስ እውቀቱ ስላለኝ ማለት ነው ስንዴ ከተዘራ በኋላ ከስንዴው መሀል አብሮ እንክርዳድ በቀለ እና ደቀ መዛሙርት መጥተው አንድ ጊዜ ወደ ክርስቶስ እንዴ የዘራ ነው ስንዴ አልነበረም ወይ እና በዚህ ስንዴ መካከል እንክርዳዱ ከየት መጣ የማይሆነው ዘር ከየት መጣ ነው እና ያው እዛ ላይ ምንድን ያለው ይህንን ጠላት አደረገ ሁል ጊዜ የመልካም ነገር ጠላት የበጎ ነገር ጠላት የከፍታ ጠላት አለ ብዙ ጊዜ ማለት ነው ያ ያደርጋል አብሮ እንክርዳድ ይዘራል ምንድነው በመልካም ነገር መካከል እንክርዳድ አብሮ እና ንንቀለወያው ሲሉ ግድ እስከ መከር ድረስ አብሮ ነው አሁን ሁለቱንም አብረን የምናይበት ሁኔታ አለ እውነተኛ ጀኒውን የሆኑ ሊደሮችን ሳይ አንዳንድ ጊዜ ልባቸው የሚቀና ለለውጥ የሚቀና መሪዎች አሉ ነው ያህል ደግሞ ለማንም የማስበው በሀገር ማስቡ ለድርጅትም ማስቡ ያገኘውትን አግኝቼ እለፍ የሚሉ በክፋት የክፋትን ትርፍ ለማግኘት የተለያየ ነገር የሚፈጥሩ እና ሁለት አካሄድ ነው ያለው ዚስ ዴስ ፕሮፊት ሜክ ለማድረግ ሰዎች ከትክክለኛው መንገድ ይልቅ የሚቀናቸው ፕሮብሌም ክሬት እናርግ ለተፈጠረው ፕሮብሌም ወይም ችግር የትርፍና የገንዘብ ማግኛ መንገድ አድርገን እንጠቀም ብለው በዛ የተነሱ ሰዎች አሉ አሁን ብናየው ብዙ በእያንዳንዱ ኤሪያ ላይ አሁን ያለንበት የዓለም ስርዓትና ሲስተም ትርፍ ለማግኘት ምንም ነገር ነው የሚያደርጉት በተለይ ኮራፕት ሊሆኑ እነህ ምንድነው ኮራፕትድ የሆኑ መሪዎች ምንም ነገር ያደርጋሉ በሙስና የተጨማለቁ ምንም ነገር ነው የሚያደርጉት አሁን ይህንን ሰው ከመግደል ወደኋላ የማይሉት ምንም ከማድረግ ወደ ኋላ ማይሉት ለዛ ነው እንዲያውም አንድ ምሳሌ ልጠቀም እኔ በክራይሲስ ጊዜ ከተነሱ መሪዎች መካከል በእንግሊዝ ሀገር በጣም ስማቸው የሚጠቀሰው ዊኒስተን ቸርችል የሚባሉ መሪ ናቸው የዛን ጊዜ የጀርመን አውሮፕላኖች መጥተው የደበደቡ ለንደንን በቃ መጨረሻ እንትን ለማለት ለመማረክ የመጨረሻ ደረጃ ላይ ደርሰው ከዛ ዘቅትያችን ሀገር ያወጡት ዊኒስተን ቸርችል ናቸው እንግሊዝን በመሩበት ጊዜ ለህዝቡ ተስፋ በመስጠት ያለቀ የደቀቀውን ሀገር እንደገና መልሰው ጠንካራ ሀገር ያደጉት ዊኒስተን ቸርችል ናቸው እና ዊኒስተን አንድ ጊዜ ቢቢሲ ኢንተርቪው ነበራቸው የቢቢሲ ጋዜጠኛ ኢንተርቪው ሊያደረጋቸው እና አንድ አጋጣሚ የተጠቀሙት ታክሲ ተራ ታክሲ ነው ይሄ ኖርማል ታክሲ ነው እና የታክሲ ሾፌሩ አላወቃቸው እና እያደረሳቸው እያለ እባክህን የተወሰነ ደቂቃ ነው ምቆየውና ጠብቀ ይዘህን ትሄዳለሁ ወደ ቤት አሉት ኖ እኔ ያንን አላደርግም አላቸው ምን ነው ብለው ሲጠይቁት የዊንስተን ቸርችል ከሀያ ደቂቃ በኋላ ንግግር ስለሚያደርጉ የእሳቸውን ንግግር መስማት አለብኝ አላወቀም እሳቸው ዊንስተን ቸርችል ምናልና በጣም ገረማቸው እሳቸው እንዲ እንደዚህ ለኔ ንግግር ቫሉ የሚሰጥ አለ እንዴ ብለው ደስ አላቸው ሲወርዱ ኖርማሊ ሀያ ፓውንድ አውጥተው ሰጡ ደስ ብሏቸው ማለት ነውና ይሄ ወጣት ታክስ ሾፌር ሀያ ፓውንድ ከተቀበለ በኋላ ጌታ ያላቸው ዊኒስተን ቸርችል ከፈለገ የፈለገውን ይሁን አርባ ደቂቃ የሚሆን አንድ ሰዓት እኔ ጠብቆታለዋል ነው አንድ ሀያ ፓውንድ የዚህን ሰው እንትን ቫሊው ቀየረ በቃ ወዲያው ቀየረ እና ወንቱ ሴ ሳምቲንግ እውነት ለመናገር ዛሬ ሰው ለገንዘብ ብሎ ሰው ይገላል ለገንዘብ ብሎ ሀገር ይክዳል ሀገር አሳልፎ የሀገር ሚስተር አሳልፎ ይሰጣል ሴዝ አሁን ያለንበት ሲችዌሽን ቫሊዩ ማድረግ ያለብንን ነገር ቫሊዩ ሳናደርግ ቫሊዩ መደረግ የሌለበትን ነው ቫሉ እያደረግን ያለብን የወጣት አንድ ሀያ ሀያ ፓውንድ አመለካከቱ ለዚህ ነው ወንድማ ማቸል ስበርስ ይጣላል የቫሊዩ ሲስተማችንን ምንቀየረው አሁን ያለ የትላንት የነበሩን ጠንካራ እስቴቶች ምንቀየራችሁ ጉቦ ብራይብ ከውጭም ከምንም ይመጣል የእኛ ሲሳ የተቀመጥንበትን ነገር አላወቅንም ያለንበትን ትልቅ ጸጋ ነው?። ትንሽ ፒናት ተሰጥቶን ትልቅ ነገር ለመውሰድ ነው እነሱ አላማቸው እና ይህንን በትክክል በደንብ ማየትና ማወቅ ያስፈልጋል ስለዚህ ምንድን ነው እኔም ብዬ የምለው ማለት ነው አሁን በጣም ጥሩ ፖይንትም ጥያቄም ስላነሳ ማለት ነው ስላመጣህ ማለት ነው የማነሳው ነገር አሁን ያለው ይሄ በመሪና በተመሪ መካከል ያለው ጋብ መጠበብ አለበት ያለው አሁን ክፍተቱ ምናምኑም የተፈጠረው አንደኛ ጀኒውን መሪዎች አሉ አሉ አሁን ለምሳሌ እውነተኞቹን ከሙሰኞቹ መለየት ያስፈልጋል የመለየት ታይም ነው ማነው? በእውነት ለሀገር ለሚጠቅመው የሚለፋው ኢንካሬጅ ሊደረግ ይህ ያስፈልጋል ሊበረታታ ያስፈልጋል ምክንያቱም እነኝም ሰዎች ሰዎች ናቸው አንተ በቅንነት እየለፋ እየደከምክ የአንተ ልፋትና ድካም ጭቃ የሚቀባ ምን ከሆነ ተስፋ ትቆርጣለ እንደ መሪ ለመሪ አቅሙ ፊውሉ ጉልበቱ ከህዝቡ የሚመጣው ከበሬታ ኤነርጂ አይዞ በርታ የሚለው ቃል በጣም አስፈላጊ ነው ወሳኝ አቅም ይሆነዋል አትሊስት የኔን ድካም እየተረዳ ያለ ህዝብ አለ ትውልድ አለ ብሎ ወደፊት እንዲቀጥል ያደርገዋል የዛኑ ያህል ደግሞ አቅም ያጣነበት አንዱ ምክንያት ደግሞ ሙሰኛውን ሙሰኛ ነ ትክክል የማያደርጉን እያወቀን ማለት ነው እያወቀን ማለት ነው በምንሄድበት ስፍራ ሁሉ እያወቀን ያጠፋነውን ጥፋት በገንዘብ ለማለፍ የምንሞክር ከሆነ እኛም ካሬጁ የለንም እኛ ሞራል ቫሉ የለንም መሪ እንዲያደረገ ነው ብለን ለማለት ማለት ነው እንደ ማህበረሰብ የዚህ ችግር ተጋላጮች ነ ት ልክ ነው ተጋላጮች ነን ስለዚህ ምንድነው ችግርን እንትንን መቃወም አለብን ሙሰኞችን መቃወም አለብን ትክክል አይደለም ይሄ ነገር ማለት አለበት የሆነ ቦታ ላይ ማብቃት የሚችለው እውነተኛና ጀኒውን የሆኑ ሰዎች አቅም የሚያገኙት ኮራፕትን የሆኑት መሪዎች ኤክስፖዝ የሚያደርግ ኮሚኒቲ ወይም ማህበረሰብ ወይም ህዝብ ሲነሳ ነው ማለት ነው ይሄ በችም ካሬጅ ይፈልጋል አሁን ባለበት በሰደደበት ሁኔታ በደንብ ያንን ማነሳት አለበት ባይነኝ እና ስለዚህ ይህንን በትክክል መለየት ያስፈልጋልና አንዳንዴ ችግሩ ምንድን ነው ሁሉንም እንሰበስብና አንድ ቅርጫት ውስጥ እንከታቸዋለን። ያው ነው እንላለን ለምሳሌ አንዱ እዚህ ጋር ሲያጠፋ ያጠፋውን ብቻውን ለይተን ሳይሆን ሁሉንም ጀነራላይዝ አድርጎ በአንድ ጋር ለምሳሌ ሪሌሽንሽፕ ላይ የተጎዳ አንድ ወንድም አንዲት ሴት ስትጎዳው ሴቱን ሁሉ ማመን ያቆማል ይሄ ሮንግ ነው የተጎዳው በአንድ ነው ወይ በሁለት ነው ሁለቱ የአጠቃላዩ ሴቶች ማሳያ ናቸው ማለት አይደለም በህይወት እንቅስቃሴ በአንድ ቦታ ላይ ሄደን በአንድ ሰው ከተጎዳን በቃ አመራሩ በሞላ ከላይ እስከታች ያለው ኮራፕትድ አድርጓል ማለት የለብን ነቅሰን ማውጣት አለብን ፕሮብሌሞ ያለበትን ኤሪያና ቦታ ይሄ አካባቢ ብለን እውነት ለመናገር ማለት ነው እንደዛ በምናደርግበት ጊዜ ትልቅ ለውጥ ትልቅ ውጤት እያመጣን እንመጣለን እንደተባለው ግን አንተ ይሄ በጣም ትልቁ ፖይንት ስትራቴጂክ የሚያወጡ መሪዎች ሉ አሉ አሉን ጥሩ ልብ ያላቸው መሪዎች የሉ አሉን በጣም እንደ አባት የአባትነት ልብና ትን ያላቸው እነዚህን መሪዎች ግን መንከባከብ አፕሪሽት ማድረግ እንዲሞሩ ሞር ቻንስ ሞር እድል መስጠት ያስፈልጋል ኮራፕትድ የሆኑትን ደግሞ ህዝብ ሀይል አለው ፓወር አለው ዛይነስ እንጂ እኛ በህዝብ ታሪክ ውስጥ በሀገር ታሪክ ውስጥ ብዙ ነገር አይተናል ትላንት የሆነ ፖዚሽን ተሰጥቷቸው በፖዚሽኑ በደንብ ያልተጠቀሙ እና ያንን ቦታ ይዘው በትክክል ህዝብን ያላገለግሉ ሰዎች ዛሬ የሉ ዛሬ ያፈሩ ዛሬ ተዋረዱ ዘ ሴምቲንግ ነው አንድ ፖዚሽን ሲሰጥ ፖዚሽኑን በደንብ አክብሮ በቅንነት በንጹ ልብ የሚሰራና የሚያገለግል ሰው ሹመትና ከበሬት ያገኛል ያንን ግን ፖዚሽኑን በደንብ ካልተጠቀመበት ያው ነው ነገ ብዙ ጊዜ እንማራለን አደለ ከታሪክ እንማራለን ከትውልድ እንማራለን እና ይሄ በጣም ወሳኝ ነገር ነው ብዬ ነው በቀውስ ጊዜ ምን አይነት መሪ ነው የሚያስፈልገን ከሰላሙ ጊዜ ይልቅ የሚለውን በአጭሩ ብናየው ምክንያቱም በጣም ጥሩ ሀሳቦች እያነሳን ነው እነዚህን ሀሳቦች ይጠቀሙበታል ብለን ተስፋ እናደርጋለን ፖሊሲ አውጪዎችም መሪዎችም ሌሎችም ሰዎች እና እንግዲህ በመልካሙ ጊዜ ምናልባት በጣም ቀላል ሊሆን ይችላል አመራር መስጠት ብዙም ድጋፍ ሊኖርም ይችላል በቀውስ ጊዜ ግን መምራት ከግራም ከቀኝም ብዙ ጫና አለው በዚህ ወቅት መሪዎች በምን አይነት ሁኔታ ነው መምራት ያለባቸው የሚለውን ቅድም የተወሰነውን ሀሳብ አንስተናል ጥቂት ነገር ጨምርበትና እዚህ ጋር ዶክተር ወደሚቀጥለው ደሞ ሀሳብ እንድንሄድ ጥሩ ጥያቄ ነው ያው እንደተባለው በሰላም ጊዜ መምራት ቀላል ነው ትልቁ ፈታኝ ነገር በቀውስ ጊዜ መምራት ነው አሁን ያው ሀገራዊ ሁኔታዎችንም እያነሳ ያለ ነው ከባድ ነው እኛ እንደ አገር ሳይ ችግሮች ተደራርበው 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 የመጡበት ሁኔታ ላይ እንዴት ነው መሪዎች አሁን ይህንን ነገር ምክንያቱም ሁለታችን የምንጋራው የሊደርሽፕ ላይ በህርቱ በርደኑ ፓሽኖ አለ ብዙ ጊዜ የማገዝ ሮል ሀሳብ የማቀበል ሮል እንጫወታለን እናዚህም ነው ዛሬ ያለ ነው እና ያንን እንትን እንላለን እና ከዛ ምንድን ነው ያለው ነገር ምን መሆን አለባቸው መሪዎች የሚለው ሲምፕል እንትኖችን ነው ማየትና ማንሳት ያለብን ቤዚክስ ናቸው ቤዚክስ እና ሲምፕል ነገር ነው እኔ በጣም ጥሩ ምሳሌ የሚሆነኝ እንግዲህ ይሄ አንድ ታሪክ አለ ይሄ ታሪክ የእስራኤል ህዝብ አስጨናቂ ሁኔታ ውስጥ የገባበት ታሪክ ጎልያድ የሚባል አንድ የፍልስጤም በጣም የታወቀ ጦርኛ መጥቶ በእስራኤል ወታደሮች ፊት ይፎክር በነበረ ጊዜ ዳዊት እረኛ የነበረ አንድ ከምድረ በዳ የመጣ ሰው መጥቶ ያደረገው ነገር ጥሩ መመሪያ ነው ብዬ ወስዷሉ ጥሩ በቀውስ ጥሩ መመሪያ ነው ብዬ ጥሩ መመሪያ ነው ብዬ ምንድነው ለወንድሞቹ ምግብ ለማድረስ የሄደ በአባቱ የተላከ እረኛ ነው ዳዊት እንግዲህ እስራኤል ንጉስ ሆኖ ከዛ በኋላ የተሾመ ትልቅ ደረጃ ላይ የደረሰ ግን ከእረኝነት ቦታው ጀምሮ እንዲ ከፍ እያለ የመጣ ነው እና ሲመጣ ጎሊያድ እየፎከረ ነው እስ ከእናንተ አንድ ሰው ይቅጠመኝ እኔ ካሸነፍኩት እናንተ ለእኛ ባሪያዎች ትሆናላችሁ እሱ ካሸነፈን ደግሞ እኛ ሙሉ ለሙሉ ባሪያ እንገዛላቸዋለን እያለ ነው እየተናገረ ያለው ድምፁ ያስፈራል የእስራኤል ህዝቡ በሞላ ፈርቶ ተደብቆ ያለበት ሁኔታ ነው ያለው ያ ሲዌሽን ያ ሁኔታ ያ ነገር ከብዙ ሁኔታ ጋር ይገናኛል አሁን ካለንበት አሁን እንደ ጎሊያር ቆሞ የሚፎክር ግለሰብ ባይኖርም በጣም በህይወታችን እያለፍን ያለንበት ቻሌንጅ ትልቅ ቻሌንጅ ነው እና ዳዊት ምንድን ያደረገው በዛን ሁኔታና ወቅት የመጀመሪያ ሲመጣ ነገሩን አየ ካየ በኋላ ምን አለ ስለዚህ ስላልተገረዘ ፍልስጤማዊ የማንም ሰው ልብ አይውደቃለ መሪዎች በቀውስና ችግር በሞላበት ጊዜ ህዝብን ማድረግ ያለባቸው የህዝብ ልብ እንዲረጋጋ ማድረግ ነው ምናልባት ፊዚካል ኒዳቸውን በሚፈለገው ሌቭል ደረጃ ላይ ያሟሉ ይችላሉ ነገር ግን የህዝብ ልብ መጠበቅ አለበት ተስፋ መስጠት አለባቸው መሪዎች ዛክት ተስፋ መስጠት አለባቸው በዚህ ወቅት የመሪዎቻቸው ድምፅ የማንም ድምፅ ከሚያጽናናው ይልቅ የመሪ ድምፅ ያጽናነዋል የመሪ ድምፅ በጣም ያጽናናል ብዙ ጊዜ አውሮፕላን ስንሄድ አውሮፕላን ልክ ከፍ ብሎ ወጥቶ ከፍታውን ከያዘ በኋላ አንዳንዴ ትሪቡላንስ ይገጥመዋል ይሄትን ይገጥመዋል ሽቅ ትሪቡላንስ ይገጥመዋል ልክ ትሪቡላንስ ሲገጥመው ትኑ ሲገጥመው ሰው ይረበሻል ይደነጋገጣል ግን በዛ መሀል የካፒቴኑ ድምፅ ክብሯን መንገደኞቻችን ድምፁ ራሱ የተረጋጋን ያስታወቃል ይ ሰላም ነው ማለት ነው ይላል ገና ድምፁን ሲሰማ ክብሯን መንገደኞቻችን አሁን እያለፍን ባለንበት አየር ክልል ውስጥ ንፋስና እንትን ነገር ስላለ መጠነኛ የሆነ መጠነኛ እኮ አይደለም እንትኑ እኮ በጣም ሊወድቅ የደረሰ ነው ይመስ መጠነኛ የሆነ ምንትን መንገጫቀጭ ስለሚሆን በተቀመጣችሁበት ጊዜ ሁሉ ዝንብላችሁ ቀበቷችሁን አጥብቃችሁ አስራችሁ ተቀመጡ እና ትንሽ ጥቂት ሜትር ነው ምናምን ይላል በድምጽ በቃ በቂ ነው ለህዝቡ ያረጋከዋል ከጎን የተቀመጠ ሰው አይዞ አይ ችግር የለውም የተለመደ ነው ቢላ አትረጋጋም ካፒቴን ድምፅ ነው የሚያረጋከው ስለዚህ መሪዎች በቀውስ ጊዜ ማድረግ ያለባቸው ዋነኛ ነገር የህዝባቸውን ልብ ማረጋጋት የእነሱ ድምፅ መስማት ይፈልጋሉ ድምፃቸው ከምንም በላይ ትን ይላቸዋል ምን የሚል ችግሩ ይሄ ነው ግን እናልፈዋለን እንሻገራለን የሚል ድምፅ ልባቸው አይውደቅ የጊዜያዊ ችግር ነው ነገ እንደዚህ እንሆናለን የሚለው ድምፅ ሰውን የሚያኖረው ትልቅ ነገር ተስፋ ነው ተስፋ ሰጪዎች መሆን አለባቸው ተስፋን የሚሰጡ መሆን አለባቸው የማንም ሰው ልብ አይውደቅ ይህንን ማል መጀመሪያ ትን ማድረግ ያስፈልጋል ሌላው ቤት ውስጥ እንኳን ቤተሰብን ስንመራ የቤት ፕላን እንናገራለን እንዲያስበናል ልጆች እንዲሳተፉ እናደርጋለን ምን እንዲሉ እናደርጋለን ሁለተኛው ደግሞ ምንድነው እቅዶቻችን እንደዚህ ነው እቅዶቻችን እንደዚህ ናቸው እግዚአብሔር ቢረዳን እነዚህ እነዚህን ተጠቅመን እንደዚህ እናደርጋለን ጫናን እናነሳለን የከበደባችሁ ነገር ይቀላል የሚል ፕላን ያዘለ ግልጽ የሆነ ነገር ሲነግሩ ይቀላቸዋል አሁን አሳታፊ አሳታፊ ሆነ ነገር ስለዚህ ምንድን ነው በክራይሲስ ጊዜ ህዝቡንም የሚያሳትፍ እንዲሁም አንተ ጥሩ ፖይንት አንጥታል ህዝቡንም የሚያሳትፍ ይህን ነገር እንዲህ ሶሉሽን እንሰጠዋለን እናንተም የበክሏችውን አስተዋጽኦ አድርጉ እንዲያድርገን እንሻገረዋለን የሚል ግልጽ የሆነ አቅጣጫ የሚያመለክት አሁን ባለው የአመራር እንቅስቃሴ ውስጥ የራእይ ብዥታና ችግር የለም በግልጽ የኢትዮጵያን የወደፊት ተስፋ ብልጽግና ከፍታ የሚያሳዩ ጥቆማዎች የሚሰጡ መሪዎች አሉ ግን ወደ ህዝቡ ደግሞ መጥተው አይዟችሁ ይሄ ጊዜው እንደዚህ ነው እስከ ተወሰነ እስከዚህ ድረስ ነው እንጂ ከዚህ በኋላ እ እንዲህ ነገር ይሆናል የሚለው ድምፅ ያስፈልጋል ብዙ ጊዜ ችግር ውስጥ ሲገባ የሆን ነገር ሲፈጠር በተለይ በተለያዩ አገሮች የምናየው ነገር አለ መሪዎች መጡና በሚዲያም ይሁን በንትን ህዝቡን የሚገናኙበትን ሚዲያም መርጠው መጥተው ይናገራሉ ያ ነገር ህዝቡን ያረጋጋል ችግር ሲመጣ ክራይሲስ ሲመጣ ይመጡና እንዲ ነገር ተከስቶ እንዲ ነው ግን ያለው ነገር ነው የሚለው ነገር ህዝቡን ያረጋጋል ስለዚህ የእኛ ሀገር መሪዎች ማንም ከህዝባቸው ጋር ኢንተራክት የሚያደርጉበትን ሚዲየም ኤኒኮስት በቃ በሚቻለው ፍጥነት መጠን ያንን ነገር ሁል ጊዜ ምን ማድረግ አለባቸው ማድረግ አለባቸው ኢንተራክት ማድረግ አለባቸው ጋፑንም ያጠቧልአንድ ነገር አሁን እንግዲህ ይሄ መተማመኑን በፈጠሩ መሪዎች መካከል ነው ይህ በጣም ጠቃሚ የሚሆነው በህዝብና በመሪዎች መካከል ያለው ጋፕ በጠበበበት ሁኔታ ሲሆን እኛ ጋር እንግዲህ መሬት ላይ ያለውን ማንሳት ስላለብን ነው ራሳችንን በዛ ውስጥ እንድናየው እኛ ጋር አንዱ ችግር ችግሮች በብዙ ቁጥር መሪዎች ይደበቃሉ አንዱ በጣም ማየው ማየው ችግር ማለት ነው ሁለተኛ ደግሞ የመሪዎች መደበቅ ስለ ወደፊት ወደፊትአለመቅረብአይቀርብአለብል አለመሆን ለህዝቡ ቅርብ አይደለም ጭራሽ መኖራቸውን ሁ ተጠራጠረ አሉ ወይ ነው ምትለው ወይም ደግሞ ሌላ ነገር ላይ ታያቸዋል ማለት ህዝቡ ከነሱ የሚጠብቀው ነገር አለ እነሱ ግን ሌላ ነገር ላይ ታያቸዋል እና አልተገናኝቶም አይነት ነገር ይሆናል ይህን በደንብ ያዝኝ ሌላው ግን አንድ ነገር አምነን መቀበል ያለብን ይመስለኛል እኔ እንደ ህዝብም እንደ ሀገርም እንደ ህዝብ ምንም ቢሆን ከነ ችግሮቻቸው እነዚህ ሰዎች የእኛ መሪ እንደሆኑ አምነን መቀበል ያለብን ይመስለኛል ችግሮች አሉ አዎ ግን መሪዎቻችን ናቸው እና ልንሰማቸው ራሱ ይገባል ከነ ግድፈታቸው የሚል ሀሳብ ስላለኝ እንደ በመሀል እስኪ ከዚህ ልክ ነው እንዲያውም ጋብ ስላለ እኔ ምንድን ነው የምለው ጥሩ ናቸው አንዳንድ እንትኖች እኛ ሀገር ያሉ ተረቶች ወዳቸዋሉ ከአይን የራቀ ከልብም እየራቀ ይመጣል ከልብ እየራቀ ይመጣል ነው ሁልጊዜ ሞር እየወደድ ነው ደስ እያለን የምመጣው በየቀኑ የምናገኘው አብረ ነው ኮፊ የምንጠጣው ምናምን ሰው ሞር ልብ ለልብም የተቀራረብን እየተዋወቀን እንመጣለን ችግር ሳይኖር ቀርቶ አይደለም ግን ሞር በተቀራረብን ቁጥር እንተዋወቃለን ሞር ባወቅኩ ቁጥር ይህንን አሌክስ አይወደውም ይህንን ነው የሚወደው ይህንን እያልኩኝ ይሄዳለሁ እኔንም ስትቀርበኝ አይ ይችን ነገር ይወዳታል ይህንን እያልክ እኔ ምንድን ነው ማድረግ ያለበት እንዲውም ጋፑ ለማቅረብ ያለውን ክፍተት ለመቅረብ የመሪዎች ሮል ትልቁን ቦታ ይወስዳል ነው ጤናማ ኮሚኒኬሽን መኖር ኮሚኒኬሽን አሁን ምንድን ነው በቃልክ ነው ህዝቡ አሁን ዳውት ይኖርበታል ሊኖርበት ይችላል ሰው የግድ አንዳንዴ ሊጠራጠረኝ ይችላል ሰው ለምን ተጠራጠር ከ ልለው አልችልም ነገር ግን ራሴን በተቻለ መጠን ግልጽ ማድረግ ልቤን በተቻለ መጠን ሊያቅ በሚችልበት ሌቭል ራሴን ማቅረብ ማሳየት ነው ያለብኝ ስለዚህ መሪዎች በዚህ ወቅት አሁን ክራይሱ በቃ ምንድን ነው የሚለው አሁን ክራይሱስ ውስጥ የገባ ህዝብ ለእኔ ማንም የሚያስብልኝ የለም ንም የለውም ነው የሚለው ግን የሚያስብለት እኮ መሪ አለ ምናልባት እየሰሩ ሊሆን ይችላል ደቀን ከሌሊት ያንን ነገር ለማውጣት ግን ስላልተነገረው አያቅም በጤናማ ምግድ ኮሚኒኬት አልተደረገ አያቅም አያቅም ስለዚህ ምንድን ነው እንዲህ ያርገናል እንዲህ እያሰብን ነው እንዲህ እያደረግን ነው የሚለው ብዙ ጊዜ ግንኙነት ላይኑና መስመሩ ሁሉ ጊዜ ክፍት መሆን አለበት መቅረቡ ኢንትኑ ኢንትኑ መነሳሳቱ ከመሪው መምጣት አለበት አባት አባታሪ ወደ ልጆቹ የሚወርደው ያው መምራት እኮ የአባትነትን ሮል አውቶማቲካሊ ያሰጣል ሮል ይሰጣል ስለዚህ መውረድ ትን ማለት ያስፈልጋል በ ሚስ አንደርስታንድ ሊያደርግ ይችላል ሊያደርግ ይችላል ግን ሞር በተቀረበ ቁጥር ሞር እንትን ባል ቁጥር እንትን እያለ ይመጣል የገባው ይመጣል ትርዳ ይመጣል በቃ አሁን አንዳንድ ሰው ክስቶ አሁን ፊዚካሊ ነገር እንደዚህ እንደዚህ ገና አድርገናል ነው እኔ እውነት ለመናገር አንዳንድ ጊዜ በጣም ትልቅ ደረጃ ላይ ደረሱ የአውሮፓ የነ የሰሜን አሜሪካ እንደዚህ አገሮችን ስናይ በጣም ፍሪዚንግ ወይዘር ያለበት እንትን ነው ለመኖር የተመቻ አደለኛ የተመቸ ኤንቫይሮንሜንት ውስጥን ያለ ነው እነዛ ሰዎች ጃይንት ሆኖ እንዲወጡ ያደረጋቸው ነገር በህይወታቸው ላይ ቀውስ ችግር ነው ለፈጠራ ትላልቅ ነገር ፈጥረው አገራቸውን በዚህ መልክ እንዲለውጡ ያስቻላቸው ችግሩ ነው ችግሩ ነው መፍትሆን ያመ አንድ ነገር በቃውስ ጊዜ ጤናማ ኮሚኒኬሽን ያስፈልጋል ወደ ህዝብ ያስፈልጋል የሚለውን ሀሳብ አነሳል አንተም እዚህ ላይ ጥሩ ጨመርክበት በተቃሪ ግን በኛ ሀገር ግጭትን ወይም ቀውሱን ሊያባበስ የሚችል የኮሚኒኬሽን መንገድ እንደውም ይበዛል በእኛ ሀገር አሁን ይሄ በህዝቡና በመሪዎች መካከል ያለው የልብ ክፍተት ይሄ እንትኑ መላቀቁ ርቀቱ አሁን ችግርን የሚያረጋጋ ነገር ስትጠብቅ ሳምበድ ይመጣና የሆነ ሰው መጠቶ ቀውሱ ሊያባበስ የሚችል ወይ መግለጫ ተሰማለ ወይ ቀውሱ ሊያባበስ የሚችል ጽሁፍ ሲጽፍ ስማዋለ ያ ሰውዬ በከፍተኛ የመንግስት ተቋም ውስጥ የሆነ አለው አግኝተኛ ላ የበለጠ በቀውሱ ላይ ነዳጅ የሚጨምር ሰው ብቅ ብሎ ያወራል ወይ ይጽፋል እንዲህ አይነት ነገሮች ምናልባት መንስያቸው ሊሆን የሚችለው ተስፋ መቁረጡ ማለት ተስፋ መቁረጡ ስልህ በህዝቡ ላይ በሁኔታው ላይ እሱ ነው ብዬ ነው ምገምት ግን መፍትሄ ነው ወይ እስኪዚ እንግዲህ ካለማወቅ የተነሳ የሚከሰት ነገር ነው በተለይ በመሪነት ሌቭል ላይ ያለ ምስ ብለን ስናነሳው የመጀመሪያ ራሱን የሚያረጋጋ የተረጋጋ ሰው መሆን አለበት ነው በቀውስና በችግር መካከል እንኳን እሱ ካልተረጋጋ እኔን ሊያረጋጋ አይችልም ብዙ ጊዜ ምንድን ነው የሚባለው በጣም ኤክሳይትድ ሆነ ደስ ስትሰኝም በጣም ደግሞ ስታዝንም ውሳኔ አትወስን ምርጫ ማታደርግ ይባላል ምክንያቱም ምትመሁለቱም ሰዓት ምርጫ የተሳሳተ ሊሆን ይችላል ኦር ደግሞ የምትወስነው ውሳኔ የተሳሳተ ሊሆን ይችላል ስለዚህ መሪ ብዙ ጊዜ በጣም ኤክሳይትድም ሲሆን በኤክሳይትመንት ሌቭሉ ቶፕ ፖይንት ላይ በቃ ይሁን ብሎ ወስኖ ማይጸጸት መሆን አለበት እንደገና ደግሞ ሊያዝን ይችላል መሪ ለማንኛውም ሰው ሰው ሆኖ ስለተፈጠረ ሊያዝን ይችላል ባዘነበትና በጥልቅ ውስጥ ባለበት ሁኔታ ሊመርጥም ሊወስንም ካለ ይሳሳታል ስለዚህ እራሱን ካረጋጋ ያረጋጉ ሰዎች ማረጋጋት ይችላሉ የተረጋጉ መሪዎች መልካም ቃል ጥሩ ድምፅ ጥሩ ቃል ሊሰጡ ይችላሉ ከምንም ነገር በላይ ሰውን ሊያረጋጋው የሚችለው ጥሩ ቃል ነው ብዬ ነው ማስበው እኔ በቃል የተፈወሰ ሰው አይቻቃለሁ በቃል የተጽናና ሰው አይቻቃለሁ በቃሉ እንደዚህ አላሰብኩም ነበር ብሎ በጣም ተናዶ መጥቶ ተረጋግቶ የተመለሰ ሰው አይቻቃለሁ እና ምንድነው መሪዎች ማድረግ ያለባቸው ከምን ጊዜውም በላይ በቀውስና በችግር ጊዜ ለህዝባቸው ተስፋ ሰጪ ቃል እምነታቸውን የሚገነባ ቃል የሚያንስ ቃል እነሱ አይተነዋል ብለው የሚያስቡት ራእይ የሚያሳይ ቃል ያንን ነገር ሙር መናገር ማውራት አለባቸው ብዬ ነው ማስበው ምክንያቱም ቃላቸው ለውጥ ያመጣል የሚላል የሚናገሩበት ቶን ኦፍ የተረጋጋ መንፈስ የፍቅር መንፈስ በጣም ወሳኝ ነው መሪ የሚታረም ነው ይሄ አሁን ምንድን ነው እና ያለን ያው እንግዲህ እኮ ይህንን ኤረር ምንም ግልጽ ነው ደብቆ አይደለም የሚመጣው ነገር የባሰ ፕሮቮክ አሁን ግን ምንድን ነው ያንን ጋ የግድ መጥበብ አለበት እንዲጠብ ተቀራርቦ በደንብ በትክክል ለመስራት እና ባይዘወይ ትልቁ መሪ በክራይሲስ ጊዜ በእንደዚህ አይነት ድምፅ እየቀረ መምራት ሌላ መሪ አብሮ ማየት እና ማሰብ ያለበት በህዝቦች መካከል አንድነትን ለመፍጠር በክራይሲስ ጊዜ መስጋት አለበት ክራይስስ በሌለበት ጊዜ ችግር የለም ችግር ሁሉ ነገር የለ ክራይስስ ባለበት ጊዜ በመተባበር ነው ችግሮችን ማለፍና መወጣት የሚቻለው ስለዚህ በህዝቦች መካከል አንድነትን ነው በጣም በተለይ ልዩነትና ዲቪዥንን የሚፈጥር አሰራር መስራት የለብ ነው አንዳንድ ሰዎች እንደዚህ ብለው ያስባሉ መምራት ዲቪዥን በመፍጠር መምራት የሚችሉ ይመስላቸዋል ከፋፍለ ግዛው አይነት ያ ትክክለኛ መርህም ፕሪንስፕልም አይደለም ይህንን የሚጠቀሙት የውጭ ኃይሎች በሌላ ሀገር ላይ የሚጠቀሙት እንጂ በራሳቸው ሀገር ላይ የሚጠቀሙት አይደለም በራሳቸው ህዝብ ላይ አይደን አያደርጉም በራሳቸው ህዝብ ላይ እናያደርጉም በራሱ ህዝብ ላይ ከፋፍሎ ለመግዛት የሚያስብ ሰው ምን ለመግዛት ያላሰበ ሰው ነው መምራት ያላሰበ ሰው ነው ያንን የሚያደርገው እንዴ ቤተሰብን እኮ እየለያየ አይመራም አባት አንድ አድርጎ ነው የሚመራው ቤተሰብ እንኳን የቤተሰብ ህልውና እንዲጠበቅ የቤተሰብ ህልውና በሀሳብ በምን መቃረን ሲጀመር እንትኑ እየተከፈለ የተለያዩ ይመጣሉ አገርም ሲመራ እንደዛ ነው የሚመራው ኦርጋናይዜሽን ድርጅትም ሲመራ እንደዛ ነው የሚመራው በተለይ በዛ አገር ውስጥ በዛ ኦርጋናይዜሽን ውስጥ ያሉ ሰዎች ፎር ኮመን ፐርፐዝ እና ጎል ለአንድ የጋራ ራእይ የጋራ ጥቅም የጋራ ሀሳብ የሚተባበሩ መሆን አለባቸው የሚለያይ መንግስት ይጠፋል እንጂ አብሮ መቆም አይችልም የተለያየ ህዝብ እየተከፋፈለ ይሄዳል እንጂ አብሮ መቆም አይችልም እንደ ሀገር ለኢትዮጵያ ማሰብ ያለብን እኛ ምንድነው አብሮ አያይዞ አስተባብሮም የሚመራ መሆን አለበት መሪ ቃል ከመናገር ባሻገር ሁል ጊዜ የህዝቦችን አንድነት የሚያያይዝ የሚያስተሳስብ በህዝቦች መካከል አንድነት የሚፈጥር መሆን አለበት መሪ መፍትሄውንም መንስኤውንም እግር መንገድ ስናንሳ ቆይተናል እስካሁን ያነሳ ነው አሁን ግን እንደ አንድ ኢትዮጵያዊ በተለይ ደግሞ በሊደርሽፕ ላይ ብዙ እንዳነበበ ሸክሙም እንዳለው ሰው የኢትዮጵያም ጉዳይ ግድ እንደሚለው አንድ መጋቢም ጭምር ስለ ኢትዮጵያ የቀውስ መንስዎች ስታስብ ምንድን ነው የምታስበው እንደው መድኃኒቱን ለማዘዝ ወረቀት ብሰጠ መድኃኒቱን ከማዘዝ በፊት የኢትዮጵያ የቀውስ መንስኤ እስኪ ከአንድ እስከ ሶስት አስቀምጥልኝ ብልህ አንድ ሁለት ሶስት ብለ እስኪ አንሳሌ ለምሳሌ መጀመሪያው እንግዲህ ችግሩ ዛሬ አሁን ሰርፌስ ላይ በቅሎ ለምናየው ችግር ትላንት የተዘራ ዘር አለ ብዬ ነው ማምኑ ህይወት የዘር ውጤት ነው ብዬ ነው ማምኑ ትላንት ዘር አለ ብዬ ነው ማስብ እንግዲህ ሶስት አይደለም ያልከኝ ዘሩ የተዘራው በሶስት መንገድ ተዘርቷል ብዬ ያስባሉ በአስተሳሰብ ተዘርቷል በቃል በአፍ ተዘርቷል ትውርቱ ተዘርቷል በድርጌት ተዘርቷል እንዴት ነው ብለን እናብራራ የአእምሮ ቀመር ጉዳይ ነው ያንተን ለመውደድም ለመጥላትም አስተሳሰቤ ነው ሁሉን ነገር እንትን የሚለው በሀሳብ የተጠነሰሱ የክፋት ነገሮች ማቾር ሲያረጉ ደግሞ በአንድ በት ተዘርተዋል ጥላቻ ዘሮች ተዘርተዋል የምንመልከተው ምንም እኮ ቀላል ነው ስቲል አሁንም ይህንን አካሄድ መንገድ በደብ ካልገታ ነው ካልገደብ ነው እንደገና ደግሞ ከዛሬም ትንሽ አመት ደግሞ ቀጥሎም ተመሳሳይ ነገር ነው የምናጅ የሚዘሩ ይሄ የጥላቻ ንግግሮች ዘር ናቸው ኦኬ ፋይን ብለን ማለፍ የለብንም በተለይ መንፈሳዊ የሆኑ መሪዎች ይህንን ነገር አዌር መሆን አለባቸው በተለያየ ሴክተር ያሉ መሪዎች የፖለቲካ መሪዎች ሚሆኑ ይህን ነገር በደንብ አዌር መሆን አለባቸው የሚነገሩ ነገሮች የሚወሩ ወሬዎች ወሬ ናቸው ወሬ ብቻ ነው ብለን ማቆም የለብንም ተዘርተዋል ዛሬ ለበቀለው ለበጣው ልዩነትና ለሰፋው ነገር በሚዲያ የተዘራዘር በሰው አንደበት የተዘራዘር አለ አሳደግ ነው ደግሞ በድርግ ይዘራ ነው ጥላቻችንን በጨካኔ ገለጥ ነው መብቱን የሰውን የሚገባውን መብት በመከልከል ገለጥ ነው እንደ ሰው የሚገባ መብት አለ በመከልከል ገለጥኩት አሁን እንደ ችግር ብንመለከት የእኛን አገር ችግር የቀና አመለካከት ችግር የአቲቱድ ችግር በቅርቡ አንድ ተቋም ጀምረናል እና ተቋሙ አክል የሚያስተምረው ስለዚህ ስለ ሴልስ እና ማርኬቲንግ ዘርፍ ላይ ለውጥ ለማምጣት የተቋቋመ ተቋም ነው ተቋሙ ማለት ነው ተቋሙ ያ ነው እና ግን አሁን የባለሙያ እጥረት አለ ልክ ነው የሀገራችን ውስጥ የባለሙያ እጥረት ብቻ ግን አይደለም ያለው ሙያውም ኖሮት ግን በትክክለኛ ልብ የሚያገለግል አገልጋይን ያጣ ነው ስለዚህ ምን አይነት መንገድ እንከተል ብለን በእንግሊዝኛው አስክ ይባላል አስክ የሚባል ሜተድ እንከተላለን አስክ ማለት የመጀመሪያው ኤ አቲቱድ ሁለተኛው ስኪል ሶስተኛው ኖሌጅ ነው ስኪል እና ኖሌጅ ቢያስፈልግም ማለት ይሄ ብቃት እውቀት ቢያስፈልግም ያለ ትክክለኛ አመለካከት ነገሮች ግቡን አይመቱ እኛ ጋራ ምንድንነው የጠፋው ውስጥ በሁሉም ሴክተር ስንሄድ በመንግስት መስሪያ ቤት ስንሄድ በግል ተቋም ስንሄድ ሆቴል ስንሄድ የት ስንሄድ ምንድነው የጎደለው ነገር ብንል ባለሙያ አለ ባለሙያው ኑሮ ግን በጥሩ ልብ የሚያገለግል የማገልገል ልብ ያለው ህዝብ ያጣ ነው ይሄ ደግሞ የውስጣዊ ነገር ነው መለካከት ነው ሲባስ ደግሞ ስንል አንዳንዶቹ ጥሩ ቋንቋ ሊናገሩ ይችላሉ ግን ተነሳሽነቱ እንደሌላቸው የማገልገል ልቡ እንደሌላቸው ያስታውቃል ይባስ ብለን ደግሞ ስኔት ደግሞ አንዳንዱ ቋንቋውም ራሱ አፌክት ይጎዳል እን በቃ ምን ላድርገ አንተ ምን ታመጣለ የሚለው እንዲ አይደለም መነጋገር ያለብን የምንነጋገርበት ሆናል መኖር አለበት ስኔት ደግሞ በድርጊት የምናደርገው ነገር ወንድሜን የሚጠቅም ነው ወይስ የሚጎዳ ነው ብለን እነዛ ኤሪያዎች ላይ ሁሉ አልተጠናቀቅንም ስለዚህ ምንድን ነው የምለው አሁን ለምሳሌ ዝም ብለን ብናየው የዘር ኢሹ ጉዳይ እናንሳ ብዙ ሰዎች እንግዲህ ከዚህ በፊትም የነበረ ችግር ነው ስለዚህ ተዳፍኖ ቆይቶ ነው ምናምን ይላሉ እኔ ግን ያንን አይደለም ጀስት የምጋራው ማለት ነው ኦረዲ በሆነ ጊዜና ወቅት ያ ነገር ያበቃለት የኢትዮጵያ ህዝብ አብሮ ተያይዞ ምን የኖር ያለ ህዝብ ነው የተጋመደ የተጋመደ ነው የተያያዘ ነው ልክ ነው አንዳንድ ነገሮች የምናቃቸው ነገሮችን ብኖር እነሱ እየከሰሙ ምን እየሄዱ ያሉበት ነው እንደገና ግን እንዲያደርግ የሆነበት ወቅትና ሁኔታ ነበረ ያ ነገር የተራገበበት እንደ አዲስ የተራገበበት ነው ኦልሞስት ላለፉት ሰላሳ አመት የነዛ ነገሮች ሲነገሩ በቁሎ በቁሎ አሁን ትኑ ፈጦ መጣ ሰርፌስ ላይ ወጣ ይሄን የምናየው ነገር ዛሬ የምናየው ነገር ዛሬ የተዘራው ዘር ውጤት አይደለም ትላንት የተዘራው ዘር ውጤት ነው ዘር ዛሬ ይዘራል የሚበቅለው ግን ነገ ነው ከነጎዳ ነው ጊዜ ወስዶ ነው የሚበቅለው ስለዚህ አሁንም የምንዘራውን ዘር እንጠንቀቅ ምን እንደምንዘራ እንጠንቀቅ ምን እንደምንናገር እንጠንቀቅ አሁን እኛ ዛሬ የተናገርናት አንድ ነገር ነገ የሚያመጣው ኮንስኮንስ ከባድ ሊሆን ይችላል መልካም ነገር ከተናገርኩ መልካም መጥፎ ነገር ከተናገርኩ ደግሞ መጥፎ ውጤት ይዞ የሚመጣው ስለዚህ በምንሄድበት ጊዜ ችግሩ ምንድን ነው የአመለካከት ችግር አለ እሱም መቃኘት አለብን የኛ ሀገር ሪች ነው ሁሉ ነገር ያለበት ሀገር ነው ከዚህም በላይ ተጨማሪ ፕላስ ሌላ ዋን ሌላ መቶ ሚሊየን ቢጨመር ማስተናገድ የሚችል ሀገር ነው ያለን የሚችል ሀገር ነው ያለን አመለካከታችን ይቃኝ ቀናነት በጎነት ያይኖር ሁለተኛ ቃላችን ይቃኝ ዛሬ አንድ ቦታ ላይ ሆነን የምንለቀው ቃል አገር ይበጠብጣል ወገን ከወገን ያለያያል ስለሚያመጣው ኢፌክት አስበን አይደለም የምንናገረው ብዙ ጊዜ እንዲሁም የፌስቡክ ምና የዩትብ ብዙ ፎሎወርስ የቲክቶከርን ብዙ ፎሎወርስ ያላቸው ሰዎች ስለ ውጤቱ አይደለም የሚጨነቁት ስለ ፎሎወር ነው የሚጨነቁት የሆነች ኮንትሮቨርሻል ነገር ተናግሬ እንዴት ፎሎወሩን ላብዛው ነው እንደዚህ የሚያስብ ሰው በአጠቃላይ የሚዲያ ላይ መውጣት አለበት ብዬ አላስበ የክፋት ትርፍ ለማግኘት ሰዎች ምንም ያደርጋሉ እኔም ከአንተ አጋጅተው ዙንትን የሚያገኙ ከሆነ ችግር የለባቸው ይሄ አይነቱ ቃል ሰዎች የሚያየው መቅረት አለበት በድርጊትም የምንሰራው ስራ ወንድሜን የሚያንጽ ወንድሜን የሚገነባ ነገር ማድረግ አለብኝ ወንድሜን የሚያሰናክለው ከሆነ ለእኔ እንኳን ይጠቅምኛል ብዬ ያሰብኩትን ነገር ተ ነው የሚለው መጽሐፍ ቅዱስ ትልቁ መጽሐፍ ራሱ ወንድምን የሚያሰናክለው ከሆነ ይቅርብ ነው የሚለውና እነዚህን ነገሮች በደንብ አድርገን ተጠንቅቀን ከሰራን ነገ የአማረ ውጤት ይኖረናል ሪቨርስ ስናደርገው ውጤቱ ምንድን ነው ካለን አመለካከታችንን ማስተካከል ነው ቃላችንን ማስተካከል ነው ድርጊታችንን ደግሞ ሰውንም ማህበረሰብን ሊጠቅም በሚችል ስራና ተግባር ላይ ተሰማርተን ያንን ነገር ብናደረግ ይህንን ምድር ይህን ነገር መለወጥ እንችላለን ብዬ ነው እስካሁን ብዙ ነገሮች አንስተናል ሰፊ ነገር ተወያይተናል እና ቀረ የምትለው እና በመጨረሻ ልታስተላለፈው የምትችለው መልእክት ካለ በመጨረሻ ላይ ማስተላለፈው መልክት ምንድን ነው መጀመሪያ ስንወያይ ወደ መጣነው ፖይንት ነው የምመጣው። ፖዚሽናል ሊደሮች አሉ በየትም ስፍራ ላይ በመንግስት መስሪያ ቤት በተቋማት ፖዚሽና ፖዚሽኑን የያዙ መሪዎች አሉ እነሱ መሪዎች ናቸው የነሱ ሀላፊነት ትልቅ ነው ይደመጣሉ ይሰማሉ ከያዙት ፖዚሽን የተነሳ ስለዚህ የነሱ ቃል አገር ያንጻል ህዝብ ያንጻል ትውልድ ያንጻል መሪዎች በተለይ ስለሚናገሩት ቃል በዚህ በተለይ አሁን ባለንበት አጣብቅኝና ክራይስስ ወቅት በጣም ማሰብ አለባቸው የህዝቡን ልብ ከፍ የሚያደርግ የሚለውጥ ቋንቋ ንግግር መናገር አለባቸው ብዬ አምናለሁ ስለዚህ ያንን ቢያደርጉ በህዝብና በመሪ መካከል ያለውን ጋፕ ይጠባል ብዬ ነው የመጨረሻ ግን እኔ እንደ መሪ የምካፈለው ሁሉ መሪ ነው ሁላችሁ መሪ ናችሁ እናንተ በየቤታችሁ ሆናችሁ እኛን የምትሰሙን የምትከታተሉ ሰዎች መሪዎች ናቸው። ይሄ እድል ይህ አጋጣሚ ዝም ብሎ በቀላሉ የመጣ አይደለም ምናልባት በተለያየ ስፍራ ሆናችሁ የምትሰሙ ሰዎች ምንድንነው ዛሬ ልናስተላለፍ ያሰብነው ከወንድሜ ከአሌክስ ጋራ መሪ ናችሁ ለዚች ሀገር እድገት የእናንተ ሚና ትልቅ ነው የትን ቦታ ብትሆኑ በቤታችሁ መሪ ናችሁ በመስሪያ ቤታችሁ መሪ ናችሁ ባላችሁበት ስፍራ መሪ ናችሁ በመሪነት ስፍራችሁ ላይ ደግሞ ሁል ጊዜ ተጽዕኖችሁ ተጽዕኖ ፈጣሪ ናችሁ መሪ ማለት ተጽዕኖ ፈጣሪ ነው ተጽዕኖ ፈጣሪ እና ሁል ጊዜ ማሰብ ያለባችሁ ተጽዕኖዬ ግን ገንቢና አወንታዊ መሆን አለበት ብላችሁ አስቡ እንትን አወንታዊና አሉታዊና አፍራሽ የሆነ ተጽዕኖ መችም አይኖረኝም ብላችሁ አስቡ ገንቢና አዎንታዊ መሆን አለበት ባለሁበት ስፍራ ያለሁበት ተጽዕኖ ይሄ ገንቢና አዎንታዊ መሆን አለበት ብላችሁ አስቡ ነገ ምንድነው የምናደረገው ሁላችንም የሆነን ስፍራ ትተን ስንሄድ ሌጋሲ አለ ሌጋሲ የሚባል ነገር አለ ዛሬም በፖዚሽንም ላይ ያላችሁ መሪዎች ነገ ሌጋሲ ትታችሁ ነው የምትሄዱት ትውልድ እንዴት ያስበኛል ብላችሁ አስቡ ምናልባት ሞተንም ሳይሆን እንደገና ስፍራ የምንለቅበት የተለያዩ አጋጣሚዎች አሉ እና ትውልድ እንዴት ያስበኛል የለቀቁበት መስሪያ ቤት እንዴት ያስበኛል የወጣሁበት ኮሚኒቲ እንዴት ያስበኛል የሚለውን ማሰብ አለብን አሻራችን አሁንም ገንቢና አዎንታዊ ሲሆን በመልካም ያስበናል ትውልዱ ስለዚህ እኔ አንድ ሞቶ አለኝ ሁሉም ሰው ከኔ ጋር እንዲለው ምፈልገው እኔ መሪ ነኝ ያለሁበት ቦታ የመሪነት ቦታዬ ነው ተጽዕኖይ ደግሞ አወንታዊና ገንቢ ነው የሚል ሞቶ አለኝ ይህንን ሞተ አጋራችኋለሁ መልካም ጊዜ ይሆንላችሁ ዶክተር ግዝሀኝ በቀለ ስለነበረን ጊዜ በእኔና በእይታ ስብ እጅግ አርጌ አመሰግናለሁ ተመልካቾቻችን ከፓስተር ዶክተር ገዛሀይ በቀለ ጋር የነበረን ሰፊ ጊዜ በዚህ ይጠናቀቃል በሚቀጥለው ሳምንት ከሌላ እንግዳ ጋር በሌላ ሀሳብ ወደ እናንተ እንመጣለን ፕሮግራማችን እንድትከታተሉ ሸር እንድታደርጉ እንዲሁም ደግሞ አስተያየት ካላችሁ በታች ባለው የሀሳብ መስጫ ሳጥን ላይ እንድትጽፉልን እናበረታታችኋለን እናመሰግናለን ሻሎም ሻለው።